ነገሮች ጥቁሩ መንካት አምላክ ነው ለአንተ ይሁዳ። ክብር ነው ይቅርታ እያለ እንዲስ እቱ እያንድ ሬቨሌሽን ላይ ራእይ ላይ የእኛ መጽሐፍ ቅዱስ ላይ የኢየሱስ ክርስቶስ ምን እንደሚመስል የተዘገበው እንደዚህ ነው። ይህን ነው የሚመስለው መጽሐፍ ቅዱስ ላይ። ኦኬ እንዲህ አንተ የናይጄሪያዊ ከሆነ ዶክተር ማን አም ሲሪየስ ይሁዳ መጽሐፍ ቅዱስ ራእይ ላይ ኢየሱስ ይህን ነው የሚመስለው፣ ነጭ ይህን ነው የሚመስለው ብሎ ነው። ኦኬ ለምንድነው መጽሐፍ ቅዱስ ይኸውልሽ፣ አንቺ የእስልምና እምነት ተከታዮች የማደንቃችሁ ምንድን ነው በእንትን ነው እና ከፈለጋችሁ ላንብብላችሁ ጥቅሱን ማለት ነው። ስለዚህ ጥቅሱን አውጥ። እኔ ይኸውልሽ በመረጃ ነው የማወራው አይደል እንዴ? ያለ መረጃ ላወራ ስለ ኢየሱስ ክርስቶስ ምን? በዚህ ማን ነው የሚያምነውን? አንተ በዚህ ታምናለህ? ይሄ ነው በዚህ አምናለሁ። ኢየሱስ ይሄ ኢየሱስ ይሄ ነው። አሁን እዚህ ጋር ተመልከች ልዩነት። ይህኛው ነጩ፣ ይህ ሴት የሚመስለው የነጭ እንትን ብሉ አይን ያለው ጎልድ ያለው። እስኪ ካሜራውን አስተካክለው ቅዱስ ዮዳ አስተካክለው። ግማሽ ነው የሚታየው። አሁን እንዴት ነው ይታያል? ይታያል ዮዳ ይታያል። ምን መሰላችሁ እዚህ ጋር ሬቨሌሽን 1:4 ይታያል። ራእይ 1:4 ላውጣውና ላንብበው። እሺ ለምን እዛ ጋር ሚላለኝ his head and his hair were white like wool as white as snow and his eyes were as a flame of fire revelation 1:15 ራእይ 1:15 ኢየሱስ ክርስቶስ ሲመጣ ኢየሱስ ክርስቶስ ምን እንደሚመስል መጽሐፍ ቅዱስ ያስቀምጥልን ጥቁር የሆነ እንዲያውም ጥቁር ማለት በጣም ዳርክ ጥቁር ናይጄሪያዊ ሳይሆን ያው ሱዳናዊ በዩ እንዴ ጎልድ ምን እንደሚባል ፔኒ ታቀልሽ copper I'm serious ጌታ ምስክሬ ነው የግዛ by the way the roman empire catholicoች the vatican ምናምን ማርያምም ኢየሱስም ይሄን የሚመስል ነው ያላቸው ጥቁር ነው ያላቸው አውቀው ነው ይሄን ነጭ ያደረጉትኝ በ13ኛ በ14ኛ ክፍለ ዘመን ቀይረው በኋላ ሰዎችን ለማታለልና ለማጭበርበር ነው አሁን every orthodox ተዋህዶ ቤተክርስቲያን ያለው አማልክቶች ናቸው የሮማን የግሪክን አማልክቶች ነው ያመለኩ ያሉት ሰምኛለሽ? አይተሻል? የነሱ ኢየሱስ ፀሐይ ነው። ይታሻልች ፀሐይ ከልቡ የሚወጣውን ፀሐይ ይታሻል። የፀሐይ አምላክ ነው። ይሄኛውስ የጨለማ ነው ወይስ ምንድነው? ይሁዳ ኖ አባዬ ምን መሰለ? ኦኬ ሳንኮራልሽ እንዴ? ሳንኮራልሽ ነው ግቢ። እኔ አሁን በእውቀት ነው ይሄ ለቀለጭ ዋሳ ሰውና አባዬ እውነት ነው። ላክረባዲና እግዚአብሔርን እየቀደድኩ ያንኛው ነጩ የምታየው ይህ ሰይጣን ያመጣው አውቀው አፍሪካን። ጉድ ሞርኒንግ ፓስተር ዮዳ ሳንኮራ፣ ዛሬ ኖ ታንክ ፕሊዝ አባዬ ወንድሜ፣ ኖ ታንክ። ዛሬ ትክክለኛ ትምህርት ነው ያለው። ሬቻ እኮ ነው ዛሬ ምን ልሰራ መጣ? ሬቻ ነው ተንቀሳቀሰ ወደ ትምህርት ዳይ ፓስተር ዮዳ። አረ ኖ ታንክ ጌታ፣ እኔ ሬቻ ከብራለሁ ዛሬ። ጋይስ ቆይ ገና አብረን ነው የምናከብረው። በኋላ ይከበራል። ሬቻ ባህል ነው። አንተ ይሄ ነው በቃ ትክክለኛው ኢየሱስ ጥቁሩ ነው ማለት ነው። እዚህ ጋር አሁን የተዋህዶ ልጅ ይምጣና ይከራከር አይደለም የሚል እነሱ የያዙትን እዮዳ ምን መሰለ ካሁን የለ ትክክለኛ እንትን ራሱ ሳንታን ይመስለው ነው። ጺም አለው ይሄ ያኛው ጺም። እየቀለድኩ አይደለም ጋይስ፣ እውነቴን ነው ማለት። ጺም አለው እየቀለድኩ አይደለም። የሰው ልጅ ሲፈጠር ጥቁር ነው፣ አዳምም ጥቁር ነው። ኢየሱስም አዲሱ አዳም ይባላል ጥቁር ነው። አትዋሹ። ነጮች አውቀው አፍሪካን ወደ ባርነትና አፍሪካን የኛን እምነት ወስደው ማለት ነው። ይሄ ግን ከኋላ ያለው ብረት ምንድን ነው ፓስተር ዮዳ? ከኋላ ያሉት ብረቶቹ ምንድን ናቸው? እሱ እንትን ነው። እሱ ምስጢር አለው። ሰባት ሻማ ማብሪያ የእግዚአብሔር በሰባት እንትን ሰባት ቀንድ ነው። አንድ ቀንድ ሬቻ በዓል ላይ የሚከበረው ማነ ዳልቻ ሳንኮ ሁለታቸውጌታጌታወግሬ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 ወ
ትምህርትን ተማሩ። ከኋላ ያለውን ብረት ስጠይቀኝ ሰባት ጥንድ ነው አንደኛው። ያው እንቱ ታውራና ትውጣ። እንቱዬ በጣም ያከብርሻለሁ። በቃ እኔ ልወጣ ነው። አላህ ያክብርልኝ። ግን በተቻለ መጠን ግን ሃይማኖት በሃይማኖት ባንቀልድ፣ በሃይማኖት ባናሾፍ ማከብርሽ እኮ ነው። እኔ ግን የኛው ኢየሱስ ተመችቶኛል። አይ ላይክ ዲስ ዋን። እኛን ይመስላል። አሁን ወደዛ እንቱዬ፣ አመሰግናለሁ ስለ አንቺ ጉዳይ ለመያዝ አይደለም። በቃ መልካም ቀን። መልካም ዋይልኝ።
እዚህ ጋር መሰላችሁ ጋይስ እኔ እንደማልሳደብ ለማሳየት ነው ያልሳደበም ይሄ ትምርት ነው አሁን እዚህ ጋር አላችሁ መርጌታ እና ሳንኮራ እና ፋያ እባካችሁ አሁን ቀልዱና ጨዋታውን ትንሽ ቆይተን እንጫወታለን ይሄ ግን ሲሪየስ ነው እንትም መለከቱት ኡነት ለመናገር ዓለምን የክሬት ያደረገ ይሁን ሳይንቲስቶችም የሰው መጀመሪያ ጥቁር ነው ይላሉ አይደል እንዴ አዳም ጥቁር ነው ይላሉ አይደል እንዴ ህዋን ጥቁር ነው ይላል እና መጽሐፍ ቅዱስ እንደውም በመጀመሪያ ሲናገር ጨለማ ነበር ይላል ብርሃን ከመፈጠሩ በፊት ብርሃን የተፈጠረ ነው ብርሃን እኮ እግዚአብሔር ነው የፈጠረው አይደል እንዴ መጀመሪያ ያለው እኮ ብርሃን ይሁን ያለው አይደል እንዴ ከብርሃን በፊት እኮ ጨለማ ነበር you guys understand ነጮች እኮ የለምጽ በሽተኞች እንደው ነው ነው ቆይ አይ ኖ አዳልቻ አባካቹ አንድ ነገር እግዚአብሔር ምንም ነገር ከመፈጠሩ በፊት ምን እንዳል ታቃላችሁ ዘፍጥረት አንድ ላይ let there be light ምን ማለት ነው ብርሃን ይሁን አለ ብርሃን አልነበረም ማለት እኮ እግዚአብሔር ጨለማ ነው ማለት እኮ ነው በጨለማ ውስጥ እኮ ነው ያለው እግዚአብሔር ጨለማ እኮ የተፈጠረ አይደለም ፍጥሩ እኮ አይደለም ጨለማ እኮ ብርሃን ከሌለ የሚገኝ እኮ ነው ጨለማ እኮ ሁሌ ያለ እኮ ነው ስለዚህ እግዚአብሔር አይት ነው ያለው ብርሃን ይሁን ብሎ ብርሃንን ፈጠረ ብርሃን ከመፈጠሩ በፊት ምን ነበር እስኪ እናንተ በሚገባችሁ ቋንቋ ብርሃን ከመፈጠሩ በፊት ምን ነበር ጨለማ ነው ጨለማ ታዲያ ጨለማ ግን አልተፈጠረም ጨለማና ውሃ አልተፈጠረም መጽሐፍ ቅዱስ ላይ ጨለማና ውሃ ከድሮም ጀምረ እንደነበረ ነው ላንብብላችሁ ዘፍጥረት አንድ ላይ ምን እንደሚል ያ ታምናላችሁ እዚህ ለምን አናነበውም አብረን እናንብበው ባይ ዘ ወይ አሁን መጽሐፍ ኦርደር አድርጌያለሁ ወደ እንትን አማዞን ገብቼ የእስልምና እንትኖችን ኦርደር ያደረኩ ነው አንዴ እዚህ ጋር ታፕታፕ አስደርጉልኝ መርጌታ እና ማነው ሳንኮራ አናነብላችኋለሁ በቅዱስ ሚካኤል ታፕታፕ አድርጉ በእመቤቴ ማርያም ታፕታፕ አድርጉ በእመቤቴ በቅዱስ ማርያም እስቲ ታፕታፕ አድርጉ በሬቻም ለምናችሁ ጌታ በሬቻም ለምናችሁ ተው ዋቃ ጉራቻ ተው አንተና ይሁዳ ጉራቻ አንተ ጉራቻ ነው አየው አይደል ይሻማው ለቁሩ አምላክ ባለሰባት ቀንዱ ነው ማነጃልቻ አይውል አንነገልን ጋር እንዲያውም በኢትዮጵያ ምድር ትክክለኛ የእግዚአብሔርን ማንነት ያወቁት ዋቃ ጉራቻ ማለት ጥቁሩ እግዚአብሔር ማለት ነው የውሃም ላይ ሳይሆን አይውል መጽሐፍ ቅዱስ ዘፍጥረት ላይ እነሱ የተናገሩትና ዘፍጥረት አንድ ላይ ያለውን ሳነብል ዛሬ ይሄ ምድረ እንትነኝ የሚሉ ላናደው ላምበው አናደው ዋቃ ዘፍጥረት አንድ ላይ እንዳለ ላሳያችሁ ስማ ዋቃ ዘፍጥረት አንድ ላይ እንዳለ ላሳያችሁ ዋቃ ጉራቻ እንዳለ ላሳያችሁ እና ይሁዳ ባንዲ እዚህ ጋር ጥያቄ ልጠይቅ አንዴ ይሁዳ በእናት ኖ ሐሳብ አለኝ እንዴ አናደው አላለ ኖ ሐሳብ አለ ተው ጆንቶ ጆቦ ጓደኛዬ ነው አባዬ ተው እዩዳ አንድ ጥያቄ ልጠይቀ እዚህ ጋር በእናት በእግዚአብሔር እሺ አዳምና ህዋን ጥቁር ከሆኑ የነጭ ዘር ከየት መጣ ዘፍጥረት አዳምና ህዋን ጥቁር ከለም ዘፍጥረት 6 ላይ ምላል መሰለ ዘፍጥረት 6 ላይ ከየት እንደመጡ ይነግረናል ዘፍጥረት 6 እግዚአብሔር ያስቀመጣቸው መላእክቶች ነበሩ እነዚህ መላእክቶች ማለት ነው እነዚህ መላእክቶች ወርደው ከሴቶች ጋር ተዋለዱ የመላእክ ዘሮች ናቸው ማለት ነው ነጭ ነው የወደቁ ና መላእክ የወደቁ እግዚአብሔር ረግሞ የጣላቸው ጅባቸው ከል መላእክቶች መላእክት የነበሩ ሰይጣንም እኮ መላእክት ነበር አይደል እንዴ እሺ ሰይጣንም መላእክት ነበር እግዚአብሔር ረግሞና ይወጣል አይደል እንዴ ረግሞት ነው የሚመጣው የወደቁ 200 ዋቸር የሚባሉ 200 መላእክቶች እነሱ ወርደው ማለት ነው ለምንድን ነው why saying stop man እነሱ ወርዶ መጽሐፍ ቅዱስ ይነግረናል ሌላ ዘር እንደፈጠሩ ይነግረናል የአንደሰረም ሳይን እሱ ነፍለም የሚባሉ ዘፍጥረት 6 ላይ ቁጭ አረግልኝ ግን ነጭው ሻድር ያለበት የሚባሉት ኮሻ ጋርም ሴክስ አርጓል አንዴ ሰው ኖ እንዳልቻ እየቀለደ ነው መሰለኝ እኔ ግን እግዚአብሔር ካንተ መማር የምፈልገው ኦይ አንዴ ኖ እኔ ወላችሁ አንዴ this is a very ቀልድ አለው እዝብ ዳልቻ ለምን ወጣ አሁን እነዚህ ሰዎች በአደባባይ እኔን የተዋደው ልጆች ስሜን እየጎተቱ በየቦታው እየሄዱ ይወዳብ እንደዚህ ያለ ያሉ እየተናገሩ ነው እኔ ግን የምናገረው ነገር እዚህ ጋር ቀርቶ ቢያስተላልፉ መልካም ነው እስኪ ታፕ በቀነነ ዘፍጥረት አንድ ላይ ለክ እኔ 200000 አስገቡ በእንግሊዘኛ ላምጣላችሁ እሺ እኔ በአማርኛ ተረጉም ወይ በአማርኛ ላምጣላችሁ ነው በእንግሊዘኛ አርገው እኔ ተረጉምልኛል ይሄ ዳልቻ ምን ሆነ አው እንደ ሰው አስብተው ግን ታው ግን እንደ ሰው አስብተው ዳልቻ እሺ ቀጥል ይወዳ እዚ ጋ ማለት እዚ ጋ አንዴ እንግሊዘኛውን ላምብላችሁ ምን ያልመሰላችሁ in the beginning god created the heavens and the earth and the earth was without form and void and darkness was upon the face of the deep and the spirit of god ተርጉመለነ ይወደቁ
እኔ በትርጉም አድርገው እንግሊዝኛ ስለማይገባ አማርኛ ነበዋለሁ። እኔ አማርኛ ማንበብ ስለማይገባ መጽሐፉ ስታመጣ ይኸው በቃ መጣ። የእንትን ዘመን እኮ ነው ያለ ነው እንዴ? እንትን ጠረጴዛው ራሱ ከፍ ይላል። ዋችስ በኤሌክትሪክ የሚነሳ ነው። ጠረጴዛው ራሱ በኤሌክትሪክ የሚነሳ ነው። ኦኬ፣ አሁን በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ። ምድርም ባዶ ነበረች፣ አንዳችም አልነበረበትም። ጨለማም በጥልቁ ላይ ነበር። አየ፣ ጨለማና ጥልቅ ነበር። እግዚአብሔር ጨለማና ዋቃ ጉሬቻን ተመልከት። የእግዚአብሔር መንፈስም በውሃ ላይ ሰፍሮ ነበር። ይህ እኮ ገና ዘፍጥረት አንድ ላይ እኮ ነው ዋቃ በውሃ ላይ እንደነበር የሚናገረው። ገና የመጀመሪያ ጥቅስ ላይ እኮ ነው። የመጀመሪያ መግለጫ እኮ የመጽሐፍ ቅዱስ ሲጀምር ትክክል የሰማኑ ጨለማ ጥልቅም ነበረ፣ የእግዚአብሔር መንፈስ ዋቃ ጉሬቻ በውሃ ላይ ሰፍሮ ነበር። እግዚአብሔርም ምን አለ? እስኪ አንብብልኝ ሶስትን። እግዚአብሔርም ብርሃን ይሁን አለ፣ ብርሃንም ሆነ። ይታያል ጨለማና ወየ ዳትስር። ከዛ ምንም የሰራው ነገር የለም። ቀኑን ሙሉ ምን ሲያደርግ ነበር? 24 ሰዓት ችል ሲያደርግ ነበር። ችል አደረገ። በቃ ይሁን እኮ ነው ያለው። ግን ቱ ከ24 ሰዓት ነው የፈጀ ማለት ነው ብርሃን ለመሆን። ለሚያስየው ኳሽን እዚህ ጋር ሁላችሁንም በቃ ጓያ ልወርርባችሁ። እስኪ እግዚአብሔር የፈጠረው ብርሃን ምንድን ነው? ቀንና ሌሊትን የሚለይ ብርሃን ምንድን ነው? እዚህ ጋር የምታውቁ ካላችሁ እናውቃለን እያላችሁ ዮዳ በአቅም የምትሉ ምድረ ፕሮፌሰር ሁሉ ንገረኛ እስኪ መሪ ጌታ ዛሬ እኔ ዮዳ እኔ ከአንተ ብዙ የምማራቸው ነገሮች አሉ። እግዚአብሔርን እየቀለድኩ አይደለም። አንተን ብዙ ጥያቄ ጠይቃሉ። የአንተን መልስ ለእኔ እንደ ትምህርት ያገለግሉኛል። ለምሳሌ አሁን ዋቃ ጉራቻ አንዴ አዳምጠኛ፣ ፓስተር ተምሮ ያገኙት ፓስተር ዮዳ ብያለሁ። አዳምጠኛ አንዴ ዳልቻ፣ አንዴ ዳልቻ፣ እኔ ላውራና ዳልቻ በፈጠረ አምላክ አባዬ እየቀለደ ነው እሱ። እኔ ግን ከምሬ ነው። እግዚአብሔርን ዮዳ ከአንተ በጣም ብዙ ነገር አዳምጣል። ዮዳብ ጌታ ጥቁር ነው ካልን፣ ዋቃ ጉራቻ ካልን፣ አሁን የሚከበረው ኢሬቻ ሃይማኖት ነው ማለት ነው። አንተ አሁን ክርስቲያን፣ ሁለት ሃይማኖት ይፈቀዳሉ። ሙስሊም የሚያከብረዋል፣ ክርስቲያኑ የሚያከብረዋል። እና ትንሽ የሆነ አንዳንድ የምጠይቀው ጥያቄ ይኖራል እንጂ ጥቁር አምላክ ነው። ጥሩ ጥያቄ ነው። ጥሩ ጥያቄ ነው። ወደኋላ መልሰዋለሁ። አሁን ነጥቡ ይያዛል። እኔ ግን አሁን እዚህ ጋር የምጠይቃችሁ ይሄ ሁሉም የሚያውቀው ግን ፓስተር ዮዳ እዚህ ጋር ክብሮትን የሚነካ ጥያቄ ስጠይቁ እዚህ ጋር ፓስተር እሱ ኦኬ መልሰዋለሁ። እዮዳ ቤውል እንደ ክርስቶስ የሚባል ነገር የለም። መልስ ጥያቄ እዮዳ እያላችሁ ጠይቁ። እሺ፣ ሁለት ካለብለዛ ስርዓት አስከባሪ ያስወጣችኋል። እሺ፣ እሺ፣ እሺ። አሁን ዋቃ አንዴ ስሙ። እኔ ጥይል ጠይቃችሁ እዚህ ጋር እናንተ ሁላችሁም እውቀት አለን የሆነ ትንሽ አትሊስት ትንሽ እውቀት አለ ብዬ አስባለሁ። ዛሬ ጨለማ እና ብርሃን የሚሆነው በምን ምክንያት ነው? 24 ሰዓት የምናገኘው በምን ምክንያት ነው? የሚነጋው የሚጨልመው በምን ምክንያት ነው? ያ ሪቮሉሽን ነው ፓስተር እዮዳ። ምን ማለት እንደ ቀላል ማለት ያው ጥሩ ተማሪ ነሽ ፓስተር እዮዳ ብያል። የምንድን ነው ምድር በስትሽከረከር ነው ያው ቀላል ምድር ምን ነው የምትሽከረከረው? ምድር ምን ነው የምትሽከረከረው? በፀሐይ ዙሪያ ትዞራለች ምድር። ኦኬ ትክክል። ስለዚህ አሁን በፀሐይ ግን እዚህ ላይ አሁን አንደኛ ላይ ፀሐይ አልተፈጠረችም። አንድ ላይ ቀን አንድ ላይ ማለት ነው። ቀን አንድ ላይ እግዚአብሔር እንትን ብርሃን ፈጠረ። ያ ብርሃን ግን ፀሐይ አይደለም። እኛ ግን አሁን የምናውቀው አሁን ያለንበት ግን 24 ሰዓት የሚሆነው እንዳልከው መሬት በራሷ አክሰል ስለምትሽከረከር ነው አለ እንዲ 24 ሰዓት ይፈጅባታል ስትሽከረከር ይላሉ ሳይንስ አይደል? ኦኬ 24 ሰዓት ይፈጅባታል በራሷ ስትሽከረከር። እንደገና ደግሞ ፀሐይን ስትዞር 365 ቀን ይፈጅባታል አንድ ዓመት። ለዚህ ነው አንድ ዓመት ብለው የሚጠሩ አይደል እንዴ? ሳይንስ ተምራችኋል ብዬ አስባለሁ። እኔ ሳይንስ ማስተማሪ ስለሆንኩ ነው። ነገር ግን እዚህ ጋር ግን ምንድን ነው የሚለው? እግዚአብሔር ብርሃን ይሁን አለ፣ ብርሃንም ሆነ። እግዚአብሔር ብርሃን መልካም እንደሆነ አየ። እግዚአብሔር ብርሃንን ጨለማን ለየ ይላለኝ። እዚህ ላይ ግን ፀሐይን ፈጠረ አይልም። ፀሐይን መቼ እንደፈጠረ አሳያለሁ። እግዚአብሔርም ብርሃኑ ቀን ብሎ ጠራው፣ ጨለማን ሌሊት አለው። ማታም ሆነ ጠዋት ሆነ አንድ ቀን ሆነ። እንዴት ማታ ሆነ ጠዋት ሆነ? ስለዚህ መሬት እዚህ ጋር ላይ
ጭራሽ ገና መሽከርከር እንኳን ጀመረችም ጭራሽ የመሽከርከር ፊዚካልም አልሰጣትም። እንዴ ነው ፓስተር ይወዳ ፓስተር ይወዳ ፀሐይ ከመፈጠሯ በፊት ነው ለሊት የነበረው? ለሊት ብሎ የሰየመው ቀኗ ፀሐይን ሲፈጥር ነው ወይስ ከዛ በፊት ምን ብሎ ይጠራው ነበር ቀንና ለሊት? ጥሩ ጥያቄ። ለዚህ እኮ ለይወል እዚህ እኮ አሁን ይወል ሁላችን አያጀቡ አቸኩል ሁላችን እዚህ ጋር ምናየው ምንድነው? የእግዚአብሔር ቃል ነው ብለን እናምናለን አይደል እንዴ? የእግዚአብሔር ቃል የሚለውና እኛ ምናየው የሚቀረን ከሆነ ወይ እኛ ስህተት ነን ወይ መጽሐፍ ቅዱስ ስህተት ነው። ከሁለት አንዱ መስተካከል አለበት። ወይ ሳይንስ ትክክል አይደለም ወይ የእግዚአብሔር ቃል ትክክል አይደለም። እዚህ ላይ ልጠይቃችሁ፣ ሳይንስ ነው ትክክል ወይስ የእግዚአብሔር ቃል? የትኛውን ነው የምታምኑት እናንተ? ሁለቱንም እንዴ? ሁለቱ ማመን አትችልም። ሁለቱ ይቀረናላ። እዚህ ጋር ይወል የእግዚአብሔር ቃል ምላለኝ ምድርን እግዚአብሔር ብርሃን ይሁን አለ፣ ብርሃንም ሆነ። እግዚአብሔር ብርሃኑን መልካም እንደሆነ አየ። እግዚአብሔር ብርሃኑን ጨለማ አለየ። እግዚአብሔር ብርሃኑን ቀን ብሎ ጠራው፣ ጨለማም ሌሊትም አለው ይላል። ማታም ሆነ ጠዋትም ሆነ አንድ ቀን ይላል። አንደኛው ቀን አለቀ። እግዚአብሔርም በውሃዎች መካከል ጠፍር ይሁን፣ በውሃና በውሃ መካከል ይከፈል አለ። ይታያቸዋል እዚህ ጋር። ሁለተኛው ቀን ላይ እግዚአብሔር ምንድን ያደረገው? ውሃ የነበረውን ያ ውሃ ብቻ የነበረውን ከሁለት ከፈለው እና ጠፍር አደረገለት ይላል። ገና እኮ መሬት እኮ አልተሰራችም አንድ ቀን ሲሆን። ስለዚህ ሳይንስ ያስተማረው ትክክል አይደለም። እዚህ ላይ ፀሐይ አልተፈጠረም ገና። ፀሐይ ብቻ አይደለም ገና መሬትም አልተፈጠረም። መሬት ውሃ ብቻ ነበረ። መሬት እንኳ ገና አልተፈጠረም። መሬት ማለት ይሄ ላንድ የምንለው ማለት ነው። አልተፈጠረም። ስለዚህ ሳይንስ ያስተማረን ትምህርት ትክክል አይደለም። እዚህ ጋር የእግዚአብሔር ቃል የሚነግረን መሬት ጠፍጣፋ እንደሆነች፣ መሬት እንደማትሽከረከር፣ መሬት ቋሚ እንደሆነች ነው መጽሐፍ ቅዱስ እየተናገረ ያለው። እግዚአብሔር ጠፍር አደረገ ይላል። ጠፍር ማለት ምንድን ነው? ጠፍር ማለት ዶም ማለት ነው። ራካ በሂብሩ ራካ ይለዋል። ምን ማለት መሰለ? ውሃውን ከውሃ ለየው ይላል። እግዚአብሔርም ጠፍር ሰማይ ብሎ ጠራው፣ ማታም ሆነ ጠዋት ሆነ ሁለተኛ ቀን። በሁለተኛ ቀን እግዚአብሔር ምንድን ያደረገው? ውሃን ከሁለት ከፈለ ነው የሚለው። ውሃን ከሁለት ከፍሎ በመሃሉ ሰማይን አበጀ ይላል። ሰማይ የምታየው ሰማይ አየር አይደለም፣ ጠፍር ነው። ሳለድ የሆነ አብጀክት ነው። ውሃ ወደ ታች እንዳይመጣ ከታች ያለውን ውሃና ከላይ ያለውን ውሃ የሚለይ ነው። ስለዚህ ከሰማይ በላይ ውሃ ነው እያለን እኮ መጽሐፍ ቅዱስ ሰማይ የምታየው ሰማይ አየር አይደለም፣ መንካት የሚነካ ነገር ነው። አብጀክት ነው፣ ጠፍር ነው፣ ራካ ነው። ጠፍር ማለት ታውቃለህ፣ የሚዘረጋ ስትረች የሚያደርግ ውሃውን የሚይዝ ማለት ነው። አየ ማንም ማያነብ መጽሐፍ ቅዱስን። ገና እኮ ዘፍጥረት አንድ ላይ ነው ያለሁት። እግዚአብሔርም ጠፍር አደረገ ከጠፍር በታችም ከጠፍር በላይ ያሉትን ውሃዎች ይላል ለየ። እንዲሁም ሆነ። እግዚአብሔር ጠፍርን ሰማይ ብሎ ጠራው፣ ማታ ሆነ ጠዋት ሆነ ሁለተኛ ቀን። እግዚአብሔርም ይላል ከሰማይ በታች ያለው ውሃ በአንድ ስፍራ ይሰብሰብ ብሎ ጠራ። ከሰማይ በታች አይ ከሰማይ ያለውን ውሃ ወስዶ ሰማዩን ዘረጋ። ከሰማዩ በላይ ውሃ ነው፣ ውሃው እንዳይወርድ አደረገ። ውሃው መውረድ አይችልም። ከሰማይ በታች ያለውን ውሃ በሶስተኛ ቀን ምን አደረገ? እግዚአብሔር ይሰብሰብ አለ። እግዚአብሔርም ከሰማይ በታች ያለውን ውሃ በአንድ ስፍራ ይሰብሰብ ይብሱም ይገለጥ አለ። እንዲሁም ሆነ። እግዚአብሔርም ይብሱን ምድር ብሎ ጠራው፣ የውሃ መከማቸቱን ባህር አለው ይላል። ይህ እንግዲህ የእግዚአብሔርን ስራ ነው እየነገረን ያለው። ዋቄ ፈታ የሚያስተምረውም ይህን ነው፣ ስለ ምንትን ሲናገር ማለት ነው። እግዚአብሔርም ይብሱን ምድር ብሎ ጠራው፣ የውሃ መከማቸውን ባህር አለው። እግዚአብሔርም ያ መልካም እንደሆነ አየ። እግዚአብሔር ምድር ዘር የሚሰጡ ዘርንና ቡቃያን ምንድን ነው የሚለው? በምድርም ላይ እንደ ወገኑ ዘር ያለበት ፍሬ የሚያፈራ ዛፍ ተብሎ ታበቅሉ አለ። እንዲሁም ሆነ ይላል 12። ምድርም ዘርን የሚሰጡ ሳርና ቡቃያ እንደ ወገኑ ዘሩም ያለበትን ፍሬም የሚያፈራ ዛፉን እንደሆነ አበቀሉ። እግዚአብሔርም ይህ መልካም መሆኑን አየ። ማታ ሆነ ጠዋት ሆነ ሶስተኛ ቀን አለፈ። በአራተኛ ቀን ነው እግዚአብሔር እንግዲህ ፀሐይን የሚፈጥረው። ተመልከቶ እዚህ ላይ እግዚአብሔር ማለ ቀንና ሌሊትንም ይለዩ ዘንድ እየሰማችሁ ነው። 14 ላይ ሁላችሁም አዳምጦ እዚህ ጋር እየሰማ ተመልከቱ። እግዚአብሔርም አለ ቀንና ሌሊትን ይለዩ ዘንድ ብርሃናት በሰማይ ጠፍር ይሁኑ፣ ለምልክቶችም ለዘመኖችም ለዕለትም ለዓመታትም ይሁን
በምድር ላይ ያበሩ ዘንድ በሰማይ ጠፍር ብርሃን ይሁኑ እንዲሁም ሆኑ። እግዚአብሔር ሁለት ተላላቅ ብርሃናትን አደረገ። ትልቁ ብርሃን በቀን እንዲሰለጥን ትንሹም ብርሃን በሌሊት እንዲሰለጥን ከዋክብቶችም ደግሞ አደረገ። እግዚአብሔር በምድር ላይ ያበሩ ዘንድ በሰማይ ጠፍር አኖራቸው። በቀንም በሌሊትም እንዲሰለጥኑ ብርሃንን ጨለማን እንዲለዩ እግዚአብሔር መልካም አንድ እንደሆነ አየ ይላል። እንግዲህ አራተኛ ቀን ላይ ነው እግዚአብሔር ጨለማንና ብርሃንን የሚለዩ አራተኛ ቀን ላይ ነው ፀሐይና ጨረቃንና ከዋክብትን የፈጠረው። ስለዚህ ከአንደኛ እስከ ሶስተኛ ቀን ያለው ብርሃን ምንድን ነው? ከኔ ጋር ናችሁ? እየሰማን ነው። ይኸውልህ መሪጌታ በአራት ሰምታችሁ ታታውቁም ይህን ትምህርት፣ ምክንያቱም ኦርቶዶክስ ተዋህዶ ይህን ትምህርት ሰምተነዋል። አልሰማሁም፣ ውሸት። ዘር ኢዝ ኖ ዌይ ከአንድ እስከ ሶስት ቀን የነበረው ፀሐይ ምንድን ነው ወይም ብርሃን ምንድን ነው? እግዚአብሔር ፀሐይን ከዋክብትን ጨረቃን በአራተኛ ቀን ነው የፈጠረው። ግን ከአንድ እስከ ሶስት ቀን ግን ነጋ መሸ ይላለኝ። ሁለት ላይ እግዚአብሔር ብርሃንን ይሁን አለ፣ ብርሃንም ሆነ። እግዚአብሔር ብርሃን መልካም እንደሆነ እግዚአብሔር ብርሃን ጨለማን ለየ ይላለኝ። ቁጥር አራት ላይ ገና በአንደኛ ቀን ነው። ነገር ግን እዚህ ላይ ደግሞ ወርደ 14 ላይ ደግሞ ስታነብ ደግሞ እግዚአብሔር ፀሐይን የፈጠረው መቼ ነው? በአራተኛ ቀን በኋላ። እንዴት አድርጎ ይሄ ነገር እንዴት ሊሆን ቻለ? ስለዚህ መሬት ለመጀመሪያ አራት ቀን የነጋ የጨለመው ምንድን ነው? እግዚአብሔርን በመጀመሪያ ቀን የፈጠረው ብርሃን ምንድን ነው? ልትመልስ ትችላለህ? በጣም ከባድ ጥያቄ ነው። ታንክ ዩ። እኔ ግን መልሷለኝ እኔ መልሷል። እሺ አይወላችሁ። ለጠቅላላው ከተ የሚያወራክ ማለት ነው? ሷውን ፋያ ነው የለም ነው በጠቅላላው ከተማ ላይ አይ አወራ ፋያ ይቅርብ፣ ፋያ ስለማከብር ይቅርብ፣ እኔ ጋር ይቅርባችሁ። የሉም ገና አልተፈጠረላችሁ። አበሻ አማርኛ የሚያወሩ የሉም። ለምን መሰለ ማሪጌታ ቆይ ምንድን ነው የሚሰራው? ምንም ማለት ይሄ እንኳን እየሞከረ እየተማረ ነው ዳልቻ ትምህርት እየወሰድን ነው ከዮዳ። ስማ ዋቀ ጉራቻ ግን የሆነ ከአፍሪካውያን ጋር የሚያመሳስለው ነገር አለ። ግን ዮዳ አሁን እኔ እንደሰማሁት ማለት ነው፣ ይቅርታ ግን ውሃውን ለሁለት ሲከፍለው ሰማይና ምድር ሆነ ነው። ፕሮፌሰር መራራ ጉዲና ይሆኑ ማን ይሆኑ አላውቅም፣ ውሃውን ሲከፍሉት ዋቃ ጉራቻ ተፈጠረ ነበር ያሉት። እግዚአብሔር ዋቃ ተፈጠረ ነበር ያሉት። ዋቃ ተፈጠረ አለም ያለው እንደዛ ከውሃው አስተካከል። ቆይ ሲጀምር ፕሮፌሰር መራራ ጉዲና ፖለቲከኛ ነው፣ የኦፌኮ አባል ነው እንጂ ማን ነበሩ? ያኛው ፕሮፌሰር ብዙ ናቸው፣ አላቃቸውም። ስሙ ገመቹ ነው፣ ገመቹ እስማ። እና ዋቃ ተፈጠረ ነው ያሉ። አንተ አሁን ሰማይና ምድር ሆነ ነው ያሉ። ከሃይማኖት ጋር እሱ ሃይማኖተኛ አይደለም። እዮዳብ እኮ ነው። እኔ ኦርኬስትራ ነኝ ለሁሉም። ኦርኬስትራ መልስለት። ኦርኬስትራ ፍና መልስ ምንድን ነው መሰለ? እንደዛ አይደለም ያለው። ምንድን ነው ያለው? ስለ ዋቃ ማለት የጥቁር አምላክ ማለት ነው። እና የሰው ልጅን ዋቃ የሰው ልጅን የሰራው ከውሃ ነው ያወጣው። አሁን አዳም እነሱ የሚያስተምሩት ማለት ነው። ትክክል ነው እያልኩ አይደለም። በነገራችን ላይ ትክክል እውነት እኮ ነው። እግዚአብሔር እኮ አዳምን የፈጠረው ከውሃና ከአፈር ነው አይደል እንዴ? አፈሩ ደግሞ ከውሃ ነው የወጣው። ስለ ዘፍጥረት 1:18 የወረድኩ ባነብልህ ማለት ነው እግዚአብሔር ውሃውን መሬት ውለድ ይለዋል። ውለድ ነው የሚሆነው፣ አስወለደው። እንቁላል ነው ያስታለው፣ ቁልቋል ዱብ ነው ያስደረገው። ውሃው ይመጣና እውነቴን እኮ ደምል ውሃውን ማለት ነው እግዚአብሔር ውለድ ይለዋል፣ መሬት ይወልዳል። መሬቱ ደግሞ ዛፍ፣ ቅጠላቅጠል፣ ፍራፍሬ ውለድ ይለዋል፣ ይወልዳል። እግዚአብሔር ደግሞ የሰው ልጅን ሲሰራ 1:27 ላይ ኑ በአምሳያችንና በመልካችን የሰው ልጅን እንፍጠር ሲል እግዚአብሔር ጭቃ ያቦካል። ጭቃ ስታቦካ እንግዲህ ጭቃ ከውሃ ጋር ነው የምታቦካው አይደል እንዴ? ከውሃ ይወስዳል፣ ከጭቃ ይወስዳል፣ ያቦካና እንግዲህ ጭቃውም የወጣው ከውሃ ነው። ሁሉ ነገር የሚወጣው ከውሃ ነው። ኤቭሪቲንግ የሚወጣው ከውሃ ነው። ኤቭሪቲንግ ውሃ በመጀመሪያ ነበር። እግዚአብሔር ሴት ልጅ ርስት ናት የሚባለው በዚህ ነው የሚያመሳስለው። ሴት ልጅና መሬት ይመሳሰላል፣ ይቆፈራሉ ሁለቱም ማለት ነው። አይ በእርግጥ እዚህ ጋር ደግሞ ሌላ ጓያ ልወርባችሁ
ሌላ ጓያ እግዚአብሔር ሰው ልጅን ሲፈጥር ወንድን ብቻውን አልፈጠረውም፣ ወንድና ሴት አድርጎ ነው የፈጠራቸው። ከዛ ነው የሚለያቸው። ሶ ወንዱ ትራንስጀንደር ነበር ማለት ነው? መጀመሪያ ትራንስጀንደር አይደለም፣ ትራንስጀንደር ሳይሆን ትራንስጀንደር ማለት ራሱን የሚለውጥ ማለት ነው። ፍናፍንት ብትል ምናልባት እግዚአብሔር ያኛው አዳም ሁለቱም ጾታ ያለው ሁለቱም ጾታ ያለው ወንድ አገረ ነው። ከዛ በኋላ ይለያቸዋል። አይ ፍናፍንት ይባላል። እኩል ነው የተፈጠሩት። ይኸውልህ አዳምና ሔዋን አዳም ማለት ምን እንደሆነ ታውቃለህ? ባደወይ የወንድ ስም አይደለም። እስኪ አዳም ማለት ምን ማለት ነው? አዳም ማለት የወንድ ስም አይደለም። አዳማጭ ማለት ነው። አዳማጭ ነው። ወንድ ማለት አይደለም። ሔዋንም በአዳም ነው የምትጠራው። ለምን? አዳም ማለት ሜን ካይንድ ማለት ነው። ሰው ዘር ማለት ነው። አፈር ማለት ነው። ስለዚህ ከአፈር ያበጃቸውና አነብላለሁ። ቆይ እኔ ዩአሽ ሰው ስለሚናደር ላንብብላችሁና አዩ። 1:27 ላይ እግዚአብሔርም እንደዚህ ይላል፣ እግዚአብሔርም ሰውን በመልካችን እንደ ምሳሌያችን እንፍጠር፣ የባህሪ የሰማይ ወፎችን፣ እንስሳዎችን፣ ምድር ሁሉ በምድር ላይ የሚንቀሳቀሱትን ሁሉ ይግዙ። እግዚአብሔር ሰውን በመልኩ ፈጠረ፣ በእግዚአብሔር መልክ ፈጠረው፣ ወንድና ሴት አድርጎ ፈጠራቸው ነው የሚለው። ወንድና ሴት አድርጎ ፈጠራቸው። እዚህ ላይ እንግዲህ እግዚአብሔር አስተኝቶ ምናምን የሚለው ሁለት ላይ ነው እንዴት። ከዛ በኋላ ደግሞ እግዚአብሔር አዳምን አዳም ማለት ነው ወንድና ሴት አድርጎ ፈጥሯቸው፣ ሁሉ ነገር ካለቀ በኋላ እግዚአብሔር አየና ቆይ እንደዚህ አይደለም ላስተካክለው ብሎ አዳምን ያስተኛውና ከጎኑ ሔዋንን ያወጣታል። That's what he did. ፈጣሪ ተሳስቶ ነበር ማለት ነው። መጀመሪያ አንድ አድርጎ ፈጥሯቸው ስህተት ነው ብሎ እንደገና አንድ ላይ እንዲኖሩ አንድ አድርጎ ነው የፈጠራቸው። አሁን መሰለህ አሁን መጽሐፉ ያለውን ነው የምናገረው። እና ምንድን ያለኝ እግዚአብሔር አየና አስተካከለው እኮ ማስተካከል። ፈጣሪ ተሳሳተ፣ አስተካክሎ ፈጠረ። አያውቅም ማለት ነው። እዮዳብ እዚህ ጋር አንድ ጥያቄ፣ እዮዳብ ጥያቄ፣ አይ ፈጣሪ ወደፊቱን አያውቅም ማለት ነው? እንዴት ሊጸጸት ይችላል? አንድ ነገር ልንገርህ፣ አሁንም ጓያ ልወርላችሁ፣ ጓያ ልወርላችሁ። እዮዳብ ይኸውልህ፣ ለማንም አያመቻምችም። ዋሽቼ እግዚአብሔር እንዲከብር አልፈልግም። መጽሐፍ ቅዱስ ያለውልሃለሁ። መጽሐፍ ቅዱስ እግዚአብሔር ተጸጸተ ይላል፣ ሰው ልጅም መፍጠሩ ተጸጸተ ይላል እኮ። እንዴት ለምን ይላል ነው ማለቴ። ፈጣሪ ሁሉን አዋቂ ከሆነ ቀድሞ እያወቀ ለምን ይጸጸት? ልነግርህ እኮ ነው። ሙሴ በሲና ተራራ ሂዶ ከእግዚአብሔር ጋር ለአርባ ቀን ለአርባ ሌሊት እየተወያየ ነበር አሉ። እግዚአብሔር 10 ትእዛዝቱን ይሰጠውና ሙሴ ያንን ተሸክሞ ሲመጣ የሙሴ ወንድም አሮን ለአርባ ቀን ስለጠፋባቸው አይሁዳዎች ስለጠፋባቸው በቃ ሙሴ ሙቷል ጠፍቷልኝ ሌላ አማልክት ስራልን ብለው ከወርቃቸው ካላቸው ወርቅ ማለት ነው ይሄ የምደረድረውን ወርቅ እንዳለ ሰጠው። እንትን ሰሩ፣ ጥጃ ሰሩ። ጥጃ ሰርተው ማምለክ ጀመሩ። ልክ ተዋሉ ማለት ፓስተር ዮዳ። እኔ ይሄ ታሪክ ናፍቆኝ ነበር በልጅነት። ፓስተር ዮዳ በአንድ ጥያቄ እዚህ ቆይ ልጨርስ ብዙ ጥያቄ። ፓስተር ዮዳ በአንድ ጥያቄ አንዴ ሆልዳን ልጨርስ። ጥጃ ፈጠሩ፣ ጥጃ ማምለክ ጀመሩ። ያው የታውቃለህ፣ አሁንም ለዚህ እኮ ነው እግዚአብሔር የለም ብለው ፎቶ እየሳሉ በየቦታው እንትን ተሸክመው እንጨት ምናምን ይዞ የሚዞሩት ዘ ሴም ቲንግ በሙሴም ጊዜም የተደረገው። ስለዚህ እግዚአብሔር 10 ትእዛዝ ሰጥቶ ሲመለስ ሙሴ በሚወርድበት ጊዜ ሳያቸው ጥጃ እያመለኩ ሌላ ሃይማኖት መስርተው ጀመሩ። ታንኪዩ ስንኮራ። ከዛ በኋላ ምን አደረገ መሰለህ? ሙሴ የተናደደና ወርውሮ ሰበረው። እግዚአብሔር በእጁ ጽፎ የሰጠውን 10 ትእዛዝ ወርውሮ ሰበረው። የዛን ጊዜ እግዚአብሔር ምንድን ያለው? ሰው በመፍጠሬ ተጸጸትኩኝና ላጥፋቸው ብሎ ሙሴ ተከራክሮ ነው ያለ ነው። ሙሴ ነው እባክ ኖ ኖ ኖ ኖ እግዚአብሔር ሆይ ቶቶቶቶቶ ቆቆቆቆ አትናደድ፣ እንዳትጨርሳቸው፣ እነሱን ከምትጨርሳቸው እኔን ከህይወት መዝገብ አውጣኛል፣ እኔን ከዘላለም ህይወት ወደ ገሃነም ላከኝ፣ ለህዝቡ እንት ቁሞ እዛ ጋ። ስለዚህ እዚህ ላይ አዳምን ሲፈጥረው የእግዚአብሔር ቃል የሚለን እዚህ ጋር ያነበብኩት ቃላት ይገባችኋል? ከተገባባችሁ አንድ ልድገመው፣ ምክንያቱም እዮዳብ እዚህ ጋር አሁን ሰዎች እየተናደዱብኝ ነው፣ ያለቃቅሳሉ። እኔ ማን የፈለግከውን ቄስ የምትለው አምጣው፣ እዚህ ጋር ፓስተር የምትለው አምጣው፣ ቃል በቃል ቁጭ አድርጌ እዚህ ጋር እንቁላል አስወልጄ እልክልሃለሁ። ምክንያቱም እኔ የእግዚአብሔር ቃል ያለውን ነው የምናገረው። ራሳችሁ ተንትኑት፣ አዳምጡ። ይኸው እግዚአብሔር ምን አልመሰለ፣ እግዚአብሔርም ሰውን በመልኩ ፈጠረ፣ በእግዚአብሔር መልክ ፈጠረው፣ ወንድና ሴት አድርጎ ፈጠራቸው። ቁጥር 27 ላይ ዘፍጥረት 1 ቁጥር 27 እደግመዋለሁ፣ እግዚአብሔር ሰውን በመልኩ ፈጠረ፣ በእግዚአብሔር መልክ ፈጠረው፣ ወንድና ሴት አድርጎ ፈጠራቸው። ምን ማለት ነው ወንድና ሴት አድርጎ ፈጠራቸው?
ወንድ ሴት የተለያዩ ጾታ ማለት ነው። ወንድ አለ፣ አሁን አንተ ወንድ ነህ፣ እህታችን ታች ያለችው ደግሞ ግን ሴት ናት። ፈጠረው ነው የሚሉ እንዲህ ማለት ባንድ አካል ፈጠረ እኮ ነው። ፈጠረ አንድ ነገር ፈጠራ ስትፈጠር ብዙ ነገር ልትፈጠር ትችላለህ፣ ግን ፈጠረ ሴትና ወንድ አድርጎ ፈጠረው። የወንድም የሴትም መሽኛ አለው ማለት ፈጠራቸው። በቃ እነዚህ አሁን ፈጠሩ። ለብልግና ለመሽኛው ምናምን መሄድ አልፈልግም። ለምን መሰለህ? ይህ በጣም ስሬ ሲሆን የእግዚአብሔር ቃል ስለሆነ የሚናገረው በኦፍኮርስ ሴትና ወንድን የምንለይበት ብዙ ነገር አለ። ይህ ብልትም ብቻ ሳይሆን ጡጥም ብቻ ሳይሆን ብዙ ጺምም ጺምም የላቸውም ማለት ነው። ሰውየው ጺም ነበሩ ነው ሲፈጠር አዳም እግዚአብሔር የሚለነ ሲፈጥረው አዳም ሴትና ወንድ ነው የተፈጠረው። ከዛ በኋላ ማለት ነው እግዚአብሔር ያየውና ብቻውን እንደሆነ በቃ አንድ መሆኑን ሲያይ፣ እንዲያውም እንደሚል ታውቃለህ መጽሐፍ ቅዱስ እግዚአብሔር ሌል እንስሳዎችን ሲያይ እንስሳዎችን ይዳቀላሉ ይዋለዳሉ። አይቶ ከነሱ እንስሳዎችን ፔር ፔር አድርጎ ነው የፈጠራቸው። ሴት ለብቻ ወንድ ለብቻ። በሰዓቱ ምን ነበር? ፓስተር ዮዳ በዚህ ጋር አንድ ጥያቄ ልጨርስ። ቆይ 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 ፓስተር ዮዳ እንዳይንዛዛ ነው። ስለዚህ እግዚአብሔር ምን አደረገ? ከትንሽ ጊዜ በኋላ ሙሴን ማን ነው አዳምን ያስተኛውና የመጀመሪያ ግን ጎበዝ የነበረው ማን ነው? ላይክ ለምሳሌ የቀረበው ይዛ ነው በእናት አህያ ዳልቻ በእናት ዳልቻ አታሹ ባለጌ ነው ጅቦ ባለጌ ነው አህያ ይላላየው አያጅቦም ዳልቻ ማትቀድ እሱ መጽሐፍ ቅዱሳዊ አሁን ትልቅ ትምህርት እየወሰድኩ ነው። ኦኬ አሁን ምን ማለት የመሰላችሁ ጋይስ፣ እዚህ ጋር ያላችሁተኝ 500 ሰዎች ትምህርት ሲባል እንዳለ አዳሜ ግማሹ ወጥቶ ሄደ። ለዚህ እኮ ነው ኦርቶዶክሶች እኮ ሰዎች ትምህርት ሲያስተምሯቸው ወጥተው ይሄዳሉ፣ ስድብ ሲመጣ ይሳደባሉ። ከዛ ውጭ አቁ ብትማሩ ኑሮ ማለት ነው አመሰግናል፣ ብትማሩ ኑሮ ትልቅ ችግር አይፈጠርም ነበር። ስለዚህ አሁን እኔ የማነበው የእግዚአብሔርን ቃል ነው። ወደዳችሁም ጠላችሁም ዶክተር ዘበነን እዚህ ጋር አምጡትና ቁጭ ብሎ ከኔ ጋር ይዋይ። $10,000 እሰጠዋለሁ እንትን ካለ እኔም የምነግረውን ከእግዚአብሔር ቃል አውጥቶ ማሳመን ከቻለ ካለ፣ በለዛ ግን ትክክለኛ አስተማሪ እኔ ብቻ ነኝ በኢትዮጵያ ምድር። ወደዳችሁም ጠላችሁ እኔ ብቻ ነኝ። አም ዲ ኦንሊ ዋን ቃል በቃል ጥቅስ እያወጣው የምነግራችሁ እኔ ብቻ ነኝ። ለዚህም ነው የምፈራው፣ ለዚህም ነው የምትሰድቡኝ፣ ለዚህም ነው በየፔጁ አትሊስት ሙስሊሞች አክብረው ከኔ ጋር ይወያያሉ ቢያቅታቸውም ባይችሉም ማለት ነው መመለስ የተዋህዶ ልጆችን ተማግንዮዳ ተከታይ ማብዛት አትፈልግም። ለምሳሌ አሁን እርስዎን በመከተል አሁን እስቲ ወንድሜ አንተ ሙስሊም ከሆንክ አንዴ እናውራኛ። እርስዎን ለመከተል አሁን ለምሳሌ ከአንተ ብዙ ትምህርቶችን ለማስተማር እኔን አሁን እንድታስተምረኝ ይፈልጋሉ። የአንተ ማለት ደቀ መዝሙር ሆናሉ ማለት እዮዳ። ግን እዚህ ጋር ያልገባኝን ነገሮች መጠየቅ አያጅቡ አታሹፋ። እኛ ትምህርት እየወሰድንአታሹፋእያጅቡካመንቱ ክፍት ነው ምንድነው? ታብታብ በመቤቴ ሲ ታብታብ አብሩ በድንግል ማርያም ታብታብ ቀርቧል፣ ቀርቧል፣ ይገባል። 200 ይገባል። አታስፋትር እዮዳ ለአንድ ሚሊዮን ይገባል። ቅድም እኮ ብቻ እኮ አንድ ሺህ ሰው ነበር እኮ እናንተ ገብታችሁ ይወላል። አንድ ሺህ ሰው ገብቶ ነበር እኮ በደንብ ልቀጠቅጣቸው ነበር እኮ ተዋሉ ልጆችን ቀጠቅጣለን። እኔ ልቀጠቅጣቸው ነበር በእናት ላስፈሳቸው። ችግር የለውም እዮዳ፣ በመቤት የበላቸው የኢትዮጵያ ሕዝብ እኮ በመቤት ፍቅር ትንሽ በመቤት አንዴ በል አንዴ አንዴ በል አንዴ በል ብቻ አንዴ ብቻ እዮዳ፣ የኢትዮጵያ ሕዝብ እኮ የዋህ ነው። እመቤቴን ካነሳበት የማያደርገው ነገር የለም። በመቤት ይበላል። ጣዖት ስለሆነባቸው እኮ ነው ከእግዚአብሔር ከክርስቶስ የበለጠ። አንዴ እስኪ በመቤት ይበላቸው፣ በመቤት ይበላቸው። እዛው እዛው ጥርሳቸውን ይበላል። አንድ ሰውዬ ስነ ስርዓት ያዝ። በጣም መሪጌታ ምን ነው መሪጌታ እንዴ ምን ነው አሁን ግን? ኦኬ ጥያቄ አለ መሪጌታ አለኝ። ብዙ ጥያቄዎች አሉ። ከመለስ ጥያቄ አለኝ የኔን እንኳን መለስኩ። አንዴ መሪጌታ ይጠይቅና ወደ ፋያ እንሄዳለን። እሺ ግን በቃ ኦርቶዶክሶች የላችሁም? አልተማሩም አልተማሩም። ጂሰስ አንተ አያሳዝንም? ግን እንዴት ነው ሰዓቱ ይመቻል ጋይስ? በጣም እንዴ በስማ ያበደ ነው ቼ ነው ዋ እዮዳ በረዳ ዋው ዮል እዮዳ ንጉስ እዮዳ ታያ ቼና ቼና ታያ is all of us ዳገለት ቼና ታያ እዮዳ። አሁን የሆነ ነገር እንዴ ውስጤ የሆነ ነገር እንዲጠረጥር አረከኝ። እሺ ጎ ሄድ። ምንድን ነው የጠረጠረ? ምን መሰል አንዳንድ አባቶች ሲናገሩ ሰማሉ። ብዙ ስለ ሃይማኖት እውቀት የለኝም። የመቤቴን ቃል የሚያነሳ በምላሱ በአንደበቱ የሚፈራ ሰይጣን ብቻ ነው ይላሉ። እና አሁን በልብል እምቢ አልክ ፈራ። ለምን ማለት ማንም ሰው ሙስሊም እኮ ይላል እኮ ቀላል ነገር ነው። መቤቴ አንተ ለምን ፈራ ወይን ቃል አልልም። ለምን አለ? ምንም አልፈራም። ቅድስት ድንግል ማርያም የክርስቶስ ኢየሱስ እናት የሆነችው የምናከብራት እንዴ እንወዳታለን፣ እናከብራታለን። ቅድስት ድንግል ማርያም ክርስቶስን
በድንግል የወለደች ከዛ በኋላ ግን ከዮሴፍ ጋር ተጋብታ ልጆች ወልዳለች። ኦኬ እንደማንኛውም ሰው አግብታ ዓለሟን አይታ በደንብ ተደራ ተሞሽራ በደንብ ጥሩ ህይወት ኑራ ልጆች ወልዳ ጥሩ ህይወት የጣፈጠ ህይወት ኑራ ከባሏ ጋር የኖረች ናት። አይ በቃ እዚህ ጋር ነው ችግሩ። አይ ስለመቤት አሁን አንሳ ስል በበጎ ነገር ነው እንጂ ብዙ ጊዜ በመጥፎ ነገር ነው የሚያለው። በበጎነት አለ ስንት እኮ ይኸውልህ፣ እነ ጴጥሮስ እኮ አልተ ይሁን ግዜ የተገደሉት። ስማ እነ ጴጥሮስ ተዘግዝቀው ነው የተገደሉት። እነ ጳውሎስ አንገታቸው ነው የተቆረጡት። እነ ባርታሎሜዎስ በዘይት ነው የተቀቀሉት። ኦኬ እነ ማርቆስ፣ እነ ማቴዎስ፣ እነ ሉቃስ፣ እነ ምናምን እኮ በአንበሳ ነው የተበሉት። ቅድስት ድንግል ማርያም ግን የክርስቶስ እናት ኦኬ፣ የጄምስ እናት፣ የያዕቆብ እናት ኦኬ፣ ሌሎች ሴቶችንም ወልዳ በክብር ከባሏ ጋር ተጋብታ ዮሴፍ ጋር ተጋብታ በደንብ ሃኒሙን አድርገው ጥሩ የሆነ ትዳር ኑረው በክብር ነው ያለፈችው። እሺ ቅድም እመልስልሃለሁ ያልከኝን ጥያቄ አሁን መልስልኝ፣ ስለ ዋቃ ጉራቻ። አሁን ደግሞ በሚከበረው እርቻ በዓል ላይ ሌሎቹ ለምንድን ነው የሚገደሉት? ቆይ እሷ ለምንድን ነው የሚገደሉት? ዮዳ አንድች መልስልኝና እኔ ልውጣ። እሷ አገልጋይ አልነበረችም። እነ ጴጥሮስ፣ እነ ጳውሎስ፣ እነ ዮሐንስ በዛን ዘመን ልክ የኤጲስቆጶሶች ቄሶች ከመንግስት መሪዎች ጋር ተቀላቅለው ክርስቲያኖችን እያሳደዱ ይገሉ ነበር። ልክ ጴንጤዎችን ኦርቶዶክስ ቤተክርስቲያን ከመንግስት ጋር ተዋል በኃይለ ስላሴ ነበር በመንግስቱ ኃይለማርያም ጊዜ እንደምታደርገው ብዙ የኛ በተለያዩ የኦሮሞ ጴንጤዎች እና የደቡብ ጴንጤዎች በጣም ብዙ ተገለዋል፣ ብዙ ተሰደዋል። በመንግስቱ ኃይለማርያም፣ በኃይለ ስላሴ፣ በሚኒሊክ፣ በአጼ ዮሐንስ፣ በአጼ ቴዎድሮስ እያለ ወደኋላ ይሄዳለኝ። ብዙ ብዙ በጣም በጣም ብዙ የተለያየ በእምነታቸው ዋቄ ፈታ እንዳይስፋፋ ነገስታቶች በሚያምኑት በኦርቶዶክስ ተዋህዶ በማርያም በማርያም ነው እንግዲህ ምኒልክ የሚመጣው። ፈታ በፊትም የተስፋፋ እኮ ነው፣ መጥቶ ሊያጠፉት ሞከሩ እንጂ አይ በጣም አጥፍተውታል። ሀቅ ለመናገር እንዲያውም በጣም 3% ብቻ ነው ዛሬ። እዮዳ አንድ ይችን ጥያቄ መልስልኝና እኔ ልውጣ። አንድ ሰው ሁለት ሃይማኖት ማምለክ ይችላሉ? ለምሳሌ አሁን ዋቃ ጉራቻ የምንለው አሁን እሬቻ በዓል እየተከበረለት ነው። እሬቻን የሚያከብሩት ክርስቲያኑም ሙስሊሙም ፕሮቴስታንቱም ነው። እና ይሄ ነገር ሁለት ሃይማኖት አንድ ሰው ላይ አይጋጭም? እስቲ ስለ አሁን ወይ ደግሞ ጥሩ ጥያቄ ጥሩ እስቲ ስለዚህ ለምሳሌ አንተ አሁን አዲስ ዓመትን ታከብራለህ? ኦኬ አዲስ ዓመትን ሁሉ ሰው ያከብራለኝ። ይሄ እሬቻ ደግሞ ይህ ሃይማኖታዊ እምነት ሳይሆን እሬቻ ባህል ነው። በዛን ጊዜ ኦፍኮርስ ከሃይማኖታዊ የመጣ ባህል ነው። ግን በዛን ጊዜ ነገሩን ካየው ማለት ነው እሬቻ ምንድን ነው የሚያደርጉት? እሬቻ የሚከበርበትን ምክንያት ታውቀዋለህ? ለምን እንደሚያከብሩ ዋቃ የወጣበት ነው። እንደ ባህሉ አይደለም፣ ዋቃ የወጣበት አይደለም። አንተ ዶንቆ አይደለም፣ ስለ ባህሉ ነገር እግዚአብሔር ስለሰጣቸው ፀሐይና ዛፍ ብርሃን፣ ይሄ ወላ ምናምን የሚያመሰግኑበት ቀን ነው። ይሄ የኦሮሞ የአማራ የምን የኦሮሞ ብቻ አይደለም፣ ሌላው ስለማያውቀው ነው እንጂ እኮ አመጣጡ እኮ ከሃይማኖት እኮ ነው። አሁን አመጣጡ ከሃይማኖት አይደለም አይደለም እነዚህ ያመጡትን የእሬቻ አይ ይሄ ግን እዚህ ጋር ልጨምርና እዚህ ጋር አንድ ነገር ልጨምርላችሁ። እሬቻ በዓል የእሬቻ በዓል ልክ ነው፣ ብዙ ሰዎች የምስጋና ይላሉ። ግን አመጣጡ ግን ሃይማኖታዊ ነው፣ ምንም ግልጽና ነው አቄፈና የሃይማኖት ድሮ ቆይ ሶኬ ድሮ እስላምና ክርስቲያን ኢትዮጵያ ውስጥ ሳይገባ እሬቻ እንትን ዋቄፈታ ነበር። ሰው በሚያውቀው ቸርች ሳይኖር መስጊድ ሳይኖር ዛፍ ስር ቁጭ ብሎ እግዚአብሔርን ያመልካል። በሚያውቀው ነገር ማሩንም እየቀባ ቅቤውን እየቀባ በሚያውቀው ነገር ያከብር ነበር። ያንን ጥንቁልና ስላላችሁ ጥንቁልና አይደለም። እንደውም ጥንቁልና ምን መሰለ ዳልቻ፣ አሁን ሁሉም ሰው በሃይማኖቱ ቸርቹ ተሰብስቦ ምንም የማይፈጥረው አንተ እሬቻ ላይ እኮ ዝናብ ያዘንባሉ እኮ አታውቅም። ተሰብስቦ ጸሎት አድርጎ አሁን አቴቴ የሚባል የኦሮሞ የአርሲ እናቶች ወጥቶ እግዚአብሔርን ለምኖ ዝናብ ያዘንባሉ፣ ብዙ ታምር ይሰራሉ። ቸርች ውስጥ ቆሞ የሚጮህ እኮ ምንም የሚፈጥረው ነገር የለም ከመጮ በስተቀር ምንም። ሰው ሲሞት መቅበር ምናምን ምናምን በስተቀር ምንም ሲያደርግ አላየንም፣ እውነት ለመስማት ከፈለግ። ሶ የዋቄ ፈታ ሃይማኖት ትክክለኛ መሬት ላይ ያለ ዋቀ ጉራቻ የሚባለውን ቅድም እሱ ያሳየ ትክክለኛ ከአምላክ ጋር የሚገናኝ ትክክለኛ የሆነ ምንም ሀሰት የሌለው ነው።
እሱን ወደ ዋቀ ቁራጫ ቀደም ያየ ሃይማኖት ያለው ሰው ያከብረዋል ማለት ያው ሙስሊምም ክርስቲያኑም ያከብረዋል ሁለት ሃይማኖት ይሆናል ብዬ እኮ ነው ሙስሊም ያከብረው ማይ ሙስሊም ያከብረው ሙስሊም ሙስሊም ኦሮሞ ይሄን ያከብረው ሰባ ያከብራል ደ ሙስሊም ኦሮ ይሄዳሉ ምን እኛ ቤተሰቦች ሙስሊም አይረቻው ለነ ነው በየአመቱ ይሄዳሉ ግን አይቻለሁ እና ሁለት ሃይማኖት ማምለክ እንደ ሐራም አይደለም በሙስሊምላችሁ አይ ታምብ ሐራም ነው እንዴ አንዴ ሰባ ረቻ ያው ሁሉ ኦሮሞ ክርስቲያን መሰለ ሬቻ ሜዶ ቆይ ያው ለምን በላጨው ለምን እዚህ ጋር እኮ ለምን በላጨው ትክክል ካልሆነ እሺ እሺ እዮዳ በእውቀት ሆን ይጠቀሙ ሬቻ is a thanksgiving holiday celebrated the end of the winter in Oromia region Ethiopia the Oromo people celebrate Recha to thank Waka God Waka ማለት God for the blessing and mercy they have received through the previous year the previous years ከአመቱ አመቱም ሙሉ ያደረገላቸውን እግዚአብሔርን የሚያመልኩበት ቀን ነው Okay, for blessing mercies they have received through the previous year. The Recha festival is celebrated every year at the beginning of Bira, or spring, at the beginning of spring. Okay, new season after the dark and rainy winter season. Okay, bakachallamanna kabzu zinab bohala alko spring bemimetabet gize egzabiherin yemiyamasegunubet la ametu lesetacho berekat lesetacho neger hulu yemiyamelkubet kan Okay, Thanksgiving is celebrated at Sacred Lake across the Oromia and Hora Harasade, Bishofto, Oromia as a whole. Once, Hora Arsade. Arsade, Hora Arsade. Any Oromanya chiye metallo at the end of this year. Okay, Hora Arsade, Bishofto, Oromia as a whole. Once at the Lake Festival, Gorns immerse fresh cut green grass and the flowers they are carrying and sprinkle themselves and place it in the water, right? In 2019, the festival was celebrated in the national and Oromia capital, Addis Ababa, for the first time in 150 years, followed by Erecha Bishofto. Bishofto, no? Bishofto. Babi Zaman, Malaz. In 2020, Erecha and Addis Ababa was celebrated around 5,000 people due to political tension and COVID-19. But Bazabichan, Erecha is also celebrated around the world where diaspora Oromia live, especially in North America and Europe. Many people interpret the Erecha festival of the Oromo people as a festival of difficulty period between the month of June and September. But the reality is not as many as expected today. But the Erecha festival of the festival of welcoming the expected seeds and fruits of prosperity, peace. So, menchigarallo. Iye enezi sewoch Erechan yemiyadrugubet mekniyat ketemelekatachu malatno. እግዚአብሔር ከሰጣቸው እንግሊዘኛው እንዴ ነው አሪፍ ነው አይደል ይምድረ ተብታባው ነው እኔ ባነብ ራፕ ለማረገው ይኸውላችሁ listen the Oromo people also consider the winter rainy season of June to September is time of difficulty of communication with the family's friends due to the heavy rain which could cause swollen እስኪ በእናት እንዴ አንተ እንትራፕታ ታርክሳነብ እንዴ እየተነበበ እንት ላይ ደረግም so what I'm trying to say is this I want you guys to understand. ሁላችሁ ምን ጋር መታየት ማለት ነው? ረቻን አንብቡ። ገብታችሁ አንብባችሁ ለምን እንደው ይሄን የሚያደርጉት? እኔ አይ ላይክ ረቻ። ካነበብኩትና ከተረከ ተከለ ነገን መመሰለ እዮዳብ አሁን በእኛ በሙስሊሙ ማለት ነው። እርግጥ ነው ብዙ ኦሮሞኑ ሙስሊሞች ያከብሩታል። ግን ከእስልምና አግኔስት የሆኑ ነገሮች አሉ። እንትኑ ላይ ረቻ ላይ የሚደረጉ ማለት ላይክ ዋት? ላይክ ዋት እስልምና ማይፈቅዳቸው ነገሮች ለምሳሌ አሁን እንዳልከው አሁን እንዳልኩ ከቴማ ወውስት መርጨት አምልኮ ማድረግ ለውሃው እንትን ማድረግ ፈጣሪ እኮ ተከለ ቸገር ላይ ኖር ይችላል ግን ከእስልምና አገነስ እንዴው አገነስ ነው መስቀለኛ ልጠይቅ በእስልምና መታከብሩት ባህል አለ ያ በእስልምና የምታከብሩት ባህል አለ ወይ ጾም ጾም ነው ጾም አለ አዎ ምንድነው ባህል እስልምና አለ አዎ ምንድነው ባህል ሁለት ሁለት ባህል አለ አረፋ እና ኢድ አልፈጥር የጾም ፍች ኦኬ ምንድነው የምታረጉት አረፋ ላይ ምግብ እኮ እንትኑ ቁርአኑ ባዘዘው መሰረት ያለውን አምርኮት ታደርጋለህ ግን ብዙ ሙስሊሞች ደግሞ ይጠጡበታል መጠጥ ይጠጡበታል አሉ የሚጠጡ አሉ ይሄ ሙስሊም ስለሚያዝ ነው ወይስ እኮ እነሱ ስተት ነው የሚያረጉ ከሆነ ስተት ነው ሬቻ ላይ እንደዛ ካረጉ ስተት ነው ሬቻ አድርጉ አይልም ሬቻ ላይ ሲመጡ ባደወጭ ኦፌንቲ ቀጤማ ማለት ያመሰግኑ እግዚአብሔር ለሰጣቸው ሲድ ዋናው እኮ የሚያመልኩበት እግዚአብሔር ለአመቱ ሙሉ በሰጥ ገበሬዎች ናቸው አርሶ አደሮች ናቸው እንደገና ደግሞ ምንድነው የሚባለው ይሄ ፋርመሮች ናቸው ሸፐርዶች ናቸው
እግዚአብሔር በሰጣቸው ነገር መጥተው ልክ ዘፍጥረት ላይ ካስታወስክ ማለት ነው እግዚአብሔር ቃየልና አቤል ምን ያመጡለት ነበር? መስዋዕት ያቀርቡለት ነበር አይደል እንዴ? ስለዚህ እነዚህ ሰዎች ማለት ነው በጣም እኮ በስልምና እንደዛ አይቻልም አይውዳ አይ ነው እንደዛ አይቻልም በስልምና አሁን ይሄ አማኖት ይሄ ዋቂፈታ የድሮን የነ ሙሴ ዘመንን ነው የሚያስታውሰን። ይሄ አንተ የምትለው ክርስቲያኑም እስላሙም ቤት ሰርቶ ተደራጅቶ በሚፈልገው ሰው ባስቀመጠለት በምናም በተጻፈለት የሚዘ አረ ቆይ ስለመስቀል ጠይቀው ቆይ መስቀል አሁን አክብረዋል አይደል እንዴ? በጣም ተሰባስበው አክብረዋል አይደል እንዴ? ቀጥታ ወደ ጠላ ቤት ነው የሚሄዱት። በየቤታቸው ውስኪ ነው የሚወርደው። እንዲያው መስቀል ለምን ነው የሚከበር ብላችሁ ጠይቃችሁ ታውቃላችሁ? የተዋህዶ ልጆች መስቀል ማቃጠል ምናምን ዳመራ ማድረግ አንደኛ መጽሐፍ ቅዱስ ሰው አይደለም፣ ግን የኢትዮጵያ ባህል ብቻ ነው ይሄ። ኢትዮጵያኖች ብቻ ኢትዮጵያ ኦርቶዶክስ ብቻ ናት የምታደርገው። ይሄ የኢትዮጵያ ግን ሁሉም ይሁዳ አሁን በዓሉን ካከበሩ በኋላ ተበታት ነው የሚጠጣ ይጠጣል፣ ቤቱ ሄዶ የሚጸልይ ይጸልያል። ይሄ እንደዚህ ነው፣ ግን አንድ ቦታ ላይ ተሰብስበ ግብር መገበር ምናምን ይሄ ግን መሪጌታ ተዋህዶ ላይ አብዛኛው ወደ መጠጥ ነው። አብዛኛው ቤቱ ይገባል መጠጥ፣ ይህንን ማሰብ አለ። ግን አንድ ላይ ተሰብስቦ ቄሱም ይጠጣል፣ ሰርግም መጠጥ ነው። መጠጥ የሌለበት የለም። ተዋህዶ ልጆች አቷሹ ወደ ሺሻ ቤት የሚሄዱ አሉ። ይሁዳ መስቀልን ስታከብር ተሰብስበህ ታከብራለህ፣ ከዛ ትበታተናለህ። የሰው ልጅ መቼም እንዳስተሳሰቡ የፈለገውን ነገር ያደርጋል። አብዛኛው 99% ከአገልጋዩ ጀምሮ መጠጣት ስለሚፈቀድ እኔ ልንገር፣ በባለፈው ክርስትና ተጠርቼ ሄድኩኝ። የዋናው ቄሱ ነበረ እዛ ጠጥቶ ምን ብሎ በጓዳ ደግሞ በፕላስቲክ ደግሞ አድርገው ላኩለት። ታስወደዱ መብታቸው ነው። አሁን ይፈቀዳል በኦርቶዶክስ መጠጣት መብት ነው። እንደ ስንቱ ቄስ ነው ሰክሮ ብዙ ጊዜ የምናየው፣ መብታቸው ነው። ግን ይህን የእግዚአብሔር ቃል አይፈቅድም። እግዚአብሔር ቃል ዘጌስ በእነሱ ምክንያት ይሄ ክርስትና ነው ብዬ እኔ ለዚህ ነው መስቀል ክርስትና አይደለም። ክርስትናን ረፕዘንት አያደርግም። ኦርቶዶክስ ተዋህዶ የሚያደርጉትኝ ከመጽሐፍ ቅዱስ ውጭ ክርስትናን ረፕዘንት አያደርግም። ኦርቶዶክስን ነው ረፕዘንት። ፓስተር ዮዳ የሆነ መስቀል ላይ ባለፈው የእባብ ስዕል አለበት የተጠመጠመ ስትለኝ ነበር። የትኛው ነው እሱ? ላሳያችሁ ላሳያችሁ አሳየን። ምንም እነሱ ሬቻ እያጠለሽ እነሱ ምንጠብቅ ይበዱ አሳይ ነው። ሲኖዶሶች የሚይዙትን መስቀል ሲኖዶሶች ሬቻን እያንቋሸሹ የእነሱን ጉድ መውጣት አውጠው ሬቻን ከኦርቶዶክስ ጋር እኩል ነው የምታደርገው። ማን ምንድነው ኦርቶዶክስ ሃይማኖት? ሬቻ ይሻላል። ሬቻ በጣም ይሻላል። 100% ሬቻ ይሻላል። ሬቻ ምን ያደርጋሉ? በአመት አንዴ መጣው በምኑ ይሻላል? ማስተር ይሁዳ እሬቻ ማለት እሬቻ እኮ እግዚአብሔር የሰጠውን ሳርና ዛፍ ጋር ቆሙ። ቆይ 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 እሬቻ በአመት አንዴ መጣው ምንድን ነው የሚያደርጉት? እሬቻ በጣም በጣም ቢዩቲፉል የሆነ በጣም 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 ካየው ማለት ነው ኢቭን ላይክ ሎጂካሊ ከተመለከትከው እግዚአብሔር አመቱን በሙሉ ያደረገላቸውን እያመሰገኑ ነው እንጂ እያመለኩ አይደለም። ኦፍ ኮርስ እዛ ውስጥ የተለያየ ሃይማኖቶች አሉ፣ መጥቶ የራሳቸውን የሚያደርጋሉ፣ ቅቤ የሚቀቡ አሉ። ይህ ግን ሬቻ ቀባይ ነው። ቅቤ የሚቀቡ የተወሰኑ የኦሮሞ ሌላ እምነት ያላቸው ይኖራሉ። ቅቤ ላም እኮ ነው ነው ማለት ነው። አይ ኮሌስትሮል እንዳይዘው ዛፉ ኦክሲጅን የሚሰጠን ዛፉ ስለሆነ ዛፉ መርፌ ይወጋል። ያ ዛፍ እኮ መርፌ እንደውቀዋለን። ቲታንስ አሁን ሆላ ሬቻ አስተምር ሚል ሬቻ ኑና ቅቤ ቀቡ ውስኪ እርጩ ምናምን አይልም። አስተምሩ እሬቻ አንድና አንድ ነው። ዋቃ ጉሬቻ እግዚአብሔር። አሁን ስለ ወደ መስቀሉ እንሂድ። ወደ መስቀሉ ከመሄዳችን በፊት እዚህ ጋር ያላችሁ ተመልካቾቻችን ጊዜን እያቃጠልኩኝ አይደለም። አሁን ኮመንቱን አጠፋውና ታፕታፕ ማድረግ ግን እዮዳ በዚህ ጋር ግን ፓስተር ዮዳ በዚህ ጋር ግን አንድ ነገር ልጨምር። መፍራት ሳይሆን አንድ ነገር ልጨምር። በእያንዳንዱ በሁሉም ሃይማኖት በሁሉም ሃይማኖት ስህተት የሆኑ ነገሮች አሉ። በፕሮቴስታንት የለም። በፕሮቴስታንት ስህተት የሆነ ነገር አታመጣልኝ። እኛ ባህላና መ አይ አይደለም። ለምሳሌ ቅድም ባልከው ላይ እኔ አሁን የኦርቶዶክስ አማኝ አይደለሁም ግን አሁን ባልከው መስቀል አክብሮ መጠጥ ይጠጣሉ ባልከው ላይ መስቀል አክብሮ ደግሞ ወደ ቤቱ ሄዶ ጥሩ ጸልዮም ይመጣም አለ። አብዛኛው ሰው እንደዛ ስላደረገ ምንቀዛል በእስልምናው ግለሰቦች ናቸው። ግለሰቦች ናቸው አብዛኛው ከእንትኑ በኋላ ወደ መጠጥ ቤት ነው የሚሄደው። እዛው ነው የሚጀምረው። ስማ ግን እምነቱ አላዘዘም። ያ እምነቱ አዘዋል ወይ ነው? ያዘዋል ጠጡ እንጂ ባርኩ አይደል እንዴ? ሆላ ለክርስትና ሲጠራ ኦፒስኮፔሱ ባርኩ አይደል እንዴ የሚሄደው? ለሰርግ ሳይባረክ መጠጥ ይጠጣል እኮ
እስልምና አይፈቅድም። ትክክል ነው እኮ ፓስተር ዮዳ። ባን እኔ ጥያቄ እነዚህ ስላደረጉት እኔ ግን ይኸውልህ መጽሐፍ ቅዱስ አስተምርም በኦርቶዶክስ ዶግማ ካልሆነ ግን ይፈቀዳል። አዩ ኬድሚ ጣላ እኮ ነው ክርስቲያን የሚሄደው ጣላ እኮ ይጠመቃል፣ ኮረፌ ይጠመቃል። እኔ ጎንደር እኮ በየቤተክርስቲያኑ እናቴ ጣላ ቤት ነበራት። እንዲያውም ነምበር ዋን ካስተመሮቻችን ቄሶች ነበሩ። ነምበር ዋን ካስተመሮቻችን ምን ነው የምትለው? መሪጌታዎች እኮ መሪጌታ ወጣ መሪጌታዎች እኮ ነበሩ ከኛ ጣላ የሚጠጡት። ዳቆኖች እኮ ናቸው ጣላ የሚጠጡት ከኛ። ምን ነው የምትቀልደው? ይፈቀዳል። በቃ እንትን ነዋ አሮ ነው ዳስ ይፈቀድላቸዋል። አሜን። እንት ሰርግ ይሄድ ወይም ደግሞ በፈለግከው ቦታ የማርያም የአሜቱታ ማርያም ተብሎ መጠጥ ነው። ገብርኤል ተብሎ ፓስተር ዮዳ አንዴ ስለ ኢሬቻ ላውራ። ከጽዋ ቅመሱ ይባላል። ኢሬቻ የኦሮሞ ባህል ነው። የኦሮሞ እሴቱን ጠብቆ ያቆየው ኦሮሞ ከእሴቶቻችሁ አንዱና ትልቁ ኢሬቻ ነው። የሚያምኑ አምልኮ አለ ምናምን። እነሱ አምልኮ ያለባቸው በነገራችን ላይ የኢሬቻ ዕለት አያመልኩም። እኔ የደብረ ዘይት ልጅ ስለሆንኩ ስለማቅ ነው። ከዛ በኋላ ነው ከዛ በኋላ ሄደው የሚያመልኩ ያምናሉ። እሱ የእነ እምነት የግል ነው። የዛን ቀን ግን ሆራ አርሰዲ ሄዶ ህዝቡ ሄዶ ምስጋና የሚያደርሰው የራሱ የሆነ የኦሮሞ እሴት ያለው ነው። ያመነ ያምንበታል፣ ያላመነ አላመነበትም። ይሄ ባዕድ አምልኮ ነው ጣጣ ነው ምናምን ነው የሚባለው ነገር ደስ አይልም። ምክንያቱም ባዕድ አምልኮ ግን እኮ ከውጭ የመጣብን ሃይማኖት ነው። እንትን እኮ ዋቂ ፈታ እኮ ምድር ላይ ቆየ። ዋቂ ፈታ ማለት ድሮ በእነ ሙሴ ዘመን የነበሩ ሰዎች እንደሚያመልኩት አይነት አምልኮ ነው። በቃ ምንም ትክክለኛ እግዚአብሔር እና የሚያርዱ አሉ። ቸርች ውስጥ ቆመሽ መስጊድ ውስጥ ቆመሽ ብጮሂ ማለት ነው። ዝናብ አታፈን ቢመለም የምታመጪው ነገር የለም ከመጮ በስተቀር። ይሄ ኦሮሞ ባህል ነው። በቃ እርጥብ በእርጥብ ያምናል ኦሮሞ። ከብቶቻችንን ጠብቀ ምድሪቷን ለምለም አድርገህልን ዝናብ ሰተህን ውሃ ሰተህን አሁን ደግሞ ወደ ቢራ ወደ ፀሐያማ ስላሸጋገረን አምላካችን ሆይ እናመሰግናለን ነው። በቃ ሌላ ትርጉም የለውም። ያ ገብቶሃል? እዮዳ የኦሮሞ ነው። የሃይማኖት ለማንቋሸሽ የሚሞክሩ ይሄ እሴት ነው። እኔ መስቀሉን አውጣልኝ መስቀሉ። ሌላው ደግሞ እዮዳብ ሌላው ደግሞ ይሄ ከዛ በኋላ ግን ይሄ እንደዚህ ከባዕድ አምልኮ ጋር የተያያዘው ነገር ከዛ በኋላ ነው። እዮዳብ እዚህ ጋር ፓስተር እዮዳብ ማንቋሸሽ ሳይሆን ኢሬቻን ማንቋሸሽ አይደለም። ማንቋሸሽ ሳይሆን ምንድነው? ይሄን አብራራለሁ እኮ ይሄን አብራራለሁ ከመናገር ምንድነው? ይህ ሁለት እባብ ራሱን የሚጎርሰው እባብ ይህ ዋና ኤጲስቆጶሱ በግሪክ ኦርቶዶክስ የሚይዘው ነው። ኢትዮጵያኖች ኦርቶዶክስን ብሽፖች ይህን ይይዛሉ። ሌላም ሌላም እንግዲህ ኢሉሚናቲ እባብ አምላኪዎች እያላችሁ የምትሰድቡን እኛ ነን። አይኮኖግራፊ ብታጠኑ ስለ አይኮኖግራፊ ኦኬ ገብታችሁ ብታጠኑ ብዙ የተለያዩ ነገሮችን ታገኛላችሁ። በተለይ አሁን ቸርች ውስጥ ራሱ ብትገቡ በጣም በጣም ብዙ የተለያዩ የሚያስደነግጡ ስዕሎች ኢሉሚናቲ 666 የምትሏቸው በተለያየ መንገድ ማለት ነው አለ። ይህን ግን ያው እንትን አላቸው ሪዝን አላቸው ለምንድን ነው የምታደርጉት ብትሏቸው ይነግሯቸዋል። ግን እኔን አሁን እዮዳብን ግን መጥቶ እንደዚህ ያደረግክ እንደዚህ እኔ ምንም አይነት ምስል የማመልክ ልጅ አይደለሁም። ምንም አይነት ምንም ምስል የለኝም። የዚህ ጋር የምደረድረው ወርቅ ምናምን ዝም ብዬ ለራሴ አላመልከው ምን አለለውም። ነገ አቅልጨ ሌላ አላችሁ እንዴ? አላችሁ አለን መልሶ ሁለት መቶ ሺህ እንዴ ሰው በደንብ እንትን እያለ ነው። ይኸውልህ ታብታብ ስራ አንስራታብታብታብታብ እኔ እንደውም ኦርደር አድርገዋለሁ አሁን እህታችን የተናገረችው ትክክል ነው። ይኸውላችሁ እኔ አሁን እንትን በመሆን አይደለም የሆነ ኦሮሞ ስለሆንኩኝ አይደለም ምናምን፣ ግን አንብቤ አንድ ነገር መልካም ነገር ከሆነ መልካም ነው እና ሁለት ዓመት ኢሬቻ አክብሬ እዮዳብዬ ዛሬም ኢሬቻ አከብራለሁ። ሌላው ደግሞ አንድ እኔ ስለምወጣ ወጣለሁኝ። እሺ እኔ ለወጣ ነው። እሺ ትንሽ ስራ ተጠራሁኝ። ምንም ችግር የለም እህቴ። ሰው ታንኪ በጣም መጠሽ ሰራችን። አሁን እዚህ ጋር ምን መሰላችሁ የማናውቀውን ነገር በኔጌቲቭ ነገር ባንጠራው ጥሩ ነበረ። እንዳልኳችሁ እኔ መጣላችሁ አንበሳው ፍራውል መጥቷለኝ። ፍራውል ወሳ ብራዘር የማናውቀውን ነገር እንደዚህ ነው ብለን ባንጠራ ጥሩ ነው። እኔ አንብቤላችኋለሁ ስለ ኢሬቻ ስለ ዋቄፈና ስለ ዋካ ጉራቻ አንብቤላችኋለሁ። ከአንብበን ተረድተን
ብንናገር መልካም ነበር። አዎ ገመቹ ጉቺ ጉቺ ገመቹ ታቃላችሁ አንብቦ በእውቀት ከዚህ በፊት ምን ብያለሁ እኔ እንዳትረሱ ይዮዳ ማለት ልቤ ትግሬ ነው ምላሴ አማራ ነው ገንዘቤ ፈላሻ ነው ጭንቅላቴ ኦሮሞ ነው ብያለሁ ትክለይ ዳልች ያፈልቀዋል እነዚህ ነው መታፈልቀው ያ አርል ባራት መንደን ነው መጣው ምላሴ አማራ ነው አችሉኝ ልብ ትግራይ ነኝ የፈለገ ቢሆን ቃሬዛ ላይ ሁኜ ታገላለሁ እስከ መጨረሻው ስማ በሰባት ሀገራት ተወርሬ በላይ ድሮን እየደበደበብኝ አሁንም ትግራይ ተዘርላለሁ ለዚህ እኮ ነው እንደገና ደግሞ ብያቸዋለሁ ጭንቅላቴ ደግሞ ኦሮሞ ነው ብያቸዋለሁ ኦሮሞ በጣም ያነባሉ ይማራሉ ምናምን ስለዚህ አሁን እኔ ይህ አራት ከአራት የተዋህወድኩ ልጅ ነኝ እዮዳብ ተዋህዶ ነው አራት ብሔር ጉራጌ ሳረለም ገንዘቤ ማልኩ እኮ በገንዘቤ ነግር ያለ እስራኤል ጉራጌ ነኝ በቃ ጉራጌና ቤተ እስራኤል ብለሃል ስለዚህ በአጠቃላይ ሲደመር ኦርኬስትራ ማለት ነው በአጠቃላይ ኦርኬስትራ ነው ኦርኬስትራ ያልኩት ለዚህ ነው እና ምን ለማለት ነው ፍራውል መግባት ከፈለክ ለሚ ነው እሺ ትገባለህ አባ ላክና ግባ ፍራውል ጎበዝኩልሽ ፍራውል በዚህ ገብቶ ከፈለክ ይዘረዘልልሃል እኔ አሁን ምንድነው ያለ ዕውቀት ባናወራ ጥሩ ነው አሁን ሰደብከን ይዮዳ እንደዚህ ያደረከን እኔ አልሳደብም ማንንም እውነት በቀልና በጨዋታ እንጨዋታለን እንከላላለን አሁን ያው ከዳልቻ ይዋልኩኝ እንትን እየለመድኩኝ ነው እንትን ማለት ጥሩ አይደለም የራስ ይያለ ምን ይመስላል አያጅቡ ምናልኩኝ ለለም አይ ጥቁር ሆነም ለነጭ እንትን ስንት እኔ ጥሩ አይመስለኝ የራሳችን ጥቁር ከነበረ ዋቀ ጉራቻ ካለ ምን ነጭ ስር ምን አመላለሰል ስለ ጥቁር የሰው ልጅ ጥቁር አመጣጡ ከዝንጆሮ ነው ይባላል እና ፈጣሪያችን ዝንጆሮ ነው ማለት ነው ወደ ኋላ ስንመለስ ኖ እስልምና እምነት አይሁዳዎች ነው ወደ ዝንጆሮ አደረገም ለእግዚአብሔር ቃል የሰው ልጅን የሰራው በእኛ ጥቁር እግዚአብሔር ጥቁር መሆኑን የምናውቀው በአምሳያውና አዳምን ሲፈጥረው አዳም ማለት አፈር ማለት ነው ነጭ አፈር የለም እሺ ቀይ አፈር አለ ጥቁር አፈር አለ ብራውን አፈር አለ ነጭ አፈር የለም ግን እንደ ሳይንስ የሰው ልጅ በተለይ አፍሪካውያን አመጣጣቸው ከዝንጆሮ ነው ይባላል አይባልም እና እንደው አሁን አይባልም የለም እሺ እሱም ሳይንስም ከፈለክ ሳይንስ የሚያውቁ ሰው አቆራጥጠዋል በደም ተመረ ያለው ሳይንስ አራተኛ ክፍል የተማረ እኔ እንግዲህ የሰማሁትን ነው ይሁዳ እኔ የሰማሁትን ነው እኔ ድሮ የቲቻ አስተማሪ አራተኛ ክፍል ያስተማረ ነው እሱ ምንም አላጠፋም ይሄ the evolution theory ያስተማረው ዳርዊን ነው አንዴ ቻርልስ ዳርዊን is even በሚያስተምርበት ጊዜ የሰው ልጅ የመጣበት የስፒሲስ ኦኬ ሳይንስ ማለት ባይ ዘ ዌይ ማለት ሳይንስ ለመሆን አብዘርቭ ማድረግ አለብን አብዘርቭ የሚደረግ ሳይንስ የለም በመድር ላይ ውሸት ነው ውድና ካም ፍሮም ሞንኪ ውድና ካም ፍሮም ፊሽ እንዲያውም እነሱ ኮሚኒቲ ከሞንኪ ብቻ ሳይሆን ከውሃ ወጥተን አሳ ነበርን ከአሳ ወደ እንቁራሪት ከእንቁራሪት ምናምን እያደረግን መጣን እንዴ ቆይ ለምን ዛሬ ጦጣዎቹ ለምን አልተቀየሩም ወደ ሰው ዛሬ ያሉት እንትናቸው ዳውን ሲንድሮም አለባቸው እነዚህ ደደቦች አልገባቸው ስትሮንግ ኮምፕሊት ባሷ አመለጣቸው ስማ ባሷ አመለጣቸው እኔ ግን የተመቸኝ ፓስተር ዮዳ የመላእክቶቹ መጥቶ የሰው ልጅ መድፈራቸው አው አይወለ አንድ ነገር እዚህ ጋር ምን መሰለ ማወቅ ያለብን ሳይንስ ስንገባ ስለ ሳይንስ ሌላ ጊዜ አስተምራቸዋለሁ ምንም ችግር የለም ሳይንስን የሚያስተምሩ ሰዎች መጣው ከየት መጡ ምናምን በደንብ አርገኔ ወለቴ ነው ጓያ ነው ወረውርባችሁ ምድረ ከኔ ጋር እንደዚህ ይቀርባችሁ እኔ ጋር ግን እኔ ጥያቄ ነበረኝ አንድ ጥያቄ ነበረኝ ጣልቃ ካልገቡ አረ በስማም ዛሬ መሰሞ ነገር ግቦ ፈጣሪያችን ሲቀጥል ማለት ትናንት እኮ ግራ ያጋባኝ ስለነበረ አያ ጅቦ አንዴ ልጅ ይጠይቅበት ምን ሆነ አለ እዩም እንዳልከው መጽሐፍ ቅዱስ መሬት ጠፍጣፋ ናት ይላል አልካረል ይላል ምን ላይ ነው ምኑ ጋር ነው እንደዛ ያለው ዘፍጥረት አንድ ላይ በፍጥረት አንዳንድ ላይ እኔ ደግሞ እንትን ኢሳያስ 40 22 ላይ እንደዚህ ይላል ካህን ጀምሮ ላንብቦ አላወቃችሁም ምን ወይስ አልሰማችሁም ምን ከጥንትስ አልተወራላችሁም ምን ወይስ ምድር ከተመሰረተች ጀምሮ አላስተዋላችሁም ምን እርሱ በምድር ክበብ ላይ ይቀመጣል እርሱ በምድር ክበብ ላይ ይቀመጣል ክበብ ኳስ አይደለም ሰርክል ዳስ ዋት ዊ ቢሊቭ መሬት እንዲሰርክላት ነገር ግን ክብ አይደለች ክበብ ማለት በክበቡ ላይ ይላል መሰለ እግዚአብሔር እኮ በክበቡ ላይ ያያል ላሳይ መሬት ምን እንደምን ማይትፈልጋላችሁ
መሬት አክቹሊ ምን እንደምትመስል ወደ ላይ ስትመለከት ምን እንደምታየው ወደ ላይ ስትመለከት ምን እንደምታይ? ሰማይ ነው። ሰማይ ምንድን ነው የሚመስለው? ብሉ ምንድን ማአምን ካለሩ ነው የምትጠይቀኝ? ምን ነው ነው ምንድን ነው ሼፑ ምንድን ነው? አይኔ የሚያየው ሰማይ ሼፑ ምንድን ነው? ጠፍጣፋ ነው አይደለም? ክብ ነው። ክብ ነው ምን ነው? እንደ ክዳን በዚህም የተከደለ ዶም ነው። ያ ኤግዛክትሊ። ድስት ክዳን ትክክለው። ክዳኑ ነው ያለው። ድስት ክዳን ነው ያለው። እግዚአብሔር ቃል የሚለው ሰማይን ምን ይላል መሰለህ? እግዚአብሔር ቃል ዘፍጥረት አንዳንድ ላይ ውሃውን በቃ ሰማይ ባለው መሬት ሚስት ናት ማለት ነው። ነው ክዳን ነው በቃ እንደ ድስት ማለት ነው። ነው ያው ከድኖ እግዚአብሔር አይ ማን እንትን ነው ወይ ላሳያችሁ ለሚሾይ ምን እንደሚመስል። እኔም አንድ ጥያቄ አለኝ። አሁን ሰማይ አንቁራው ኤርትራ ሞራው አየር አይደለም ከተቀጠው ላሁን አረጋይ ወይ ሽቆሪና ማንቁር ቆር ጋሽ ብዳቸው እኮ አንዴ አላሳያችሁ። ትክክለኛው መሬት ዛሬ ልታዩ እንዳይዘጉብኝ። ትክክለኛው መሬቷን ልታዩ ተፈለጠው። ቆይ ትክክለኛው መሬት ምን እንደምትመስል ስራ ተስከባሪ ነኝ። አንዴ ቆይ ተራስ ተጣራ። አውራ ሰማይ እንደዚህ የምታዩት ስንቶቻችሁ ነው? የቆመው ማን ነው? ያ ትክክል ይሄ ነው መሬት ማለት። መሬት ማለት እንደዚህ የቆመው ማን ነው? ጉጭ ገመቹ እንትና ነው ጉጭ ገመቹ። ወይ ላሳያችሁ ለሚሾዩ አንድ ነገር እዚህ ጋር ገብታችኋል። ካሜራው በደንብ ይታያል? ያ ይታያል በደንብ። እንትሩ ልቀይረው እንዴ? ቆይ እንትሩ ልቀይረው። አስወርድ ዛሬ እንደውም እኔ ነግሬያችኋለሁ። እዮዳብን ይቅርባችሁ። ጥያቄ ከጠየቃችሁ ጥያቄውን መልሶ ብዙዎቻችሁ እንዳትንጫችሁ። ይታይ አሁን እንዴት ነው? አሁን አይታይም። አይታይማ ቅድም እንደዚህ ይታያል። ሊስን ቱ ሚ ጋይስ፣ እየቀለድኩኝ አይደለም። ሁሉ ነገር አንዳንዱ ተማሩ። ሁለት ትምህርት ወደ ሰማይ ስትመለከቱ የሚታያችሁ እንደዚህ ነው። ሰማይ እንደዚህ ነው የምትመስለው። ከዚህ በላይ የእግዚአብሔር ቃልም የሚናገረው ዘፍጥረት አንድ ላይ ከዚህ ከዶሙ ይሄ ዶም ነው የተዘጋ ነው። በየትኛውም ራውንድ የምትመለከቱት ይሄ እንትን አይስ ነው። አይስ ነው። ማንም እስከዚህ ድረስ መሄድ አይቻልም። ታውቃላችሁ፣ አንታርክቲካ ማንም መሄድ አይችልም። ክልክል ነው። ኦኬ፣ ለዚህ ነው ስፔስ የለም። ማንም ከዚህ በላይ ወጡ አያውቅም፣ መውጣት አይችልም። ይሄ ቤርሙዳ ትራያንግል የቱ ጋር ነው? ቤርሙዳ የቱ ጋር ነው? ቤርሙዳ ነው ነው። እንደዛ ቀልብ ውስጥ አንግባ። ስሬስ ነው የምላችሁ። የቤርሙዳንም እነግራችኋለሁ ሚስጥሩ፣ የቤርሙዳንም ሚስጥሩ እነግራችኋለሁ። ቤርሙዳ ወዴት እንደሚሄድ መጽሐፍ ቅዱስ እኮ ሲናገር የሚያስቀምጠው አሁን ይሄ እስከዚህ እስከ 15ኛ ክፍለ ዘመን ዓለም የሚያምነው ይህን ነበረ። በ15ኛ ክፍለ ዘመን ከክርስቶፈር ማን ነው ኮፐርኒከስ የሚባል የካቶሊክ ሳይንቲስት ነው። እሱ ነው መሬት ክብ ናት ብሎ ወይም ደግሞ ስፌሪካል ክብ ሳይሆን ይወድ ክብ ማለት ቅድም ያነበብከው ማን ነው? ቅድም አንብቦ ይወጣው ወጣ እንዴ? ልዑል ያነበብከው ይሄ ነው። እሺ፣ እግዚአብሔር ሰርክል ማለት እንደዚህ ነው። ይወድ ክብ ማለት እንደዚህ ነው። አሁን እኛ የምናምነው እንደዚህ ክብ ነው የማምነው። መጽሐፍ ቅዱስም ይነግራል። መጽሐፍ ቅዱስም ክብ እንደሆነ ነው የሚል ፀሐይ መሬትን ትሽከረከራለች እንጂ መሬት ፀሐይን አትሽከረከርም። ፀሐይን ማለት እዮዳብ እንደ ሳህን ማለት ነው። እንደ ሳህን አይነት እንደ ሳህን በቃ ይሄን የሚመስለው በቃ ይሄ ነው። ሰማይን እስኪ ምና ውጣና ሁን ውጣና ወደ ላይ ተመለከት። ክብ ናት ግን ጠፍጣፋ ናት። ውጣና ተመልከት እስኪ ውጣና ሁን ሁላችሁም ሰማይን ተመልከቱ። ይህን ነው የምታዩት። ይሄ አይናችሁ የሚያዩን እኮ ነው። ፀሐይ፣ ጨረቃ። ፀሐይ በጣም ትንሽ ናት፣ መሬት በጣም ትልቅ ነው። አይናቸው ተጋርዷል። ተዋቸው እነዚህ ሰዎች ዝም ብሎ ነው። ኖ ፀሐይ ባደወይ ይኸውልህ፣ መሬት የፀሐይን 1000 እጥፍ ነው እንጂ የምትሃል መሬት እንዲያውም እንትን የላትም። ሳይዟን ማንም አያውቀውም። ታውቃለህ አይደል እንዴ? ሳይዟ አይታወቅም፣ ማንም አያውቀውም። ፀሐይ ትልቅ መሰለችኝ ቅዱስ እዮዳብ። ፀሐይ ትጠልቃለች አይደለችም? በጣም ትንሽ ናት። ከመሬት ወደ ሰማይ ስትታይ ትንሽ ናት፣ ግን እሷ በጣም ትልቅ እንደሆነች ነው የማውቀው። ቅዱስ አይደለችም እየነገርኩ እኮ ነው። መሬት ናት የምትጠልቀው። እስኪ በየትኛው ሂሳብ ነው አንተ አንተ ፀሐይ ትንሽ ከሆነች እዛ ውስጥ እኮ አንተ ጉንዳል ከጉንዳል ያነስክ ከሆነ ከጉንዳል ያነስክ አይን ይዘህ ፀሐይ እንዴት ነው ማየት የምትችለው? እነሱ በሚሉት ከሆነ ሳይንስ በሚለው ከሆነ እንደ እስኪ ትንሽ አንድ ጊዜ ጭቅ ነገር አሰሩ። ይህን ነው የሚያስተምሩት። የድሮ ማፕ እንዲህ ነበር እንዲያውም የሚያስተምሩት ያለ ስኩዌር ኤንድ ስቴሽን ኤርት መጽሐፍ ቅዱስ የሚያስተምረውችን ነው። ይታያል አራት ማዕዘን አራት እዮዳ ያ ሰውዬ ለምንድን ነው ኢሎሄ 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 ያለው ሶስት ጊዜ? በእናትህ አንተ ደግሞ አደፍርስ
ስለዚህ ጨረቃ ላይ ሄድን ነው የሚሉት ውሸት ነው ማለት ማን አልሄድም ለምን ነው ሜዲያ ቀታቸው ይሁን ስለ ጨረቃ ልንገራችሁ ጨረቃ ላይ የሩቴን በ1969 ነው እኔ ሁሉ ነገር እውቀት አለ ከፈልጋችሁ አሳያችኋለሁ በ1969 ጨረቃ ላይ ሄድን አሉ ላሳያችሁ የሄዱበትን መንገድ ለስ እስኪ እንየው እነት ከሆነ እንየው በጣም ያስቃለኝ አስፖርት ጋር ቪዲዮ ብሎ የሰጡን ያስቃል ጨረቃ ለመጀመሪያ ጊዜ ላንድ በሚያደርጉበት ጊዜ ከታቹ ነው የቀዳቸው ሰው አለ ማን የቀደማቸው ፎቶግራፉም ነው መጀመሪያ ላንድ ያደረገው the moon landing ነው እስኪ the moon landing እንየው ላንድ አድርገናል ከዛ በኋላ ምን እንዳሉ ታቃለ ተመልሰን ሜዳ አልቻልንም ማለት ተመልከት ይሄ ነው እንግዲህ moon landing ያሉት አረን አይታየም ቋንድ ይወላል አምጣላችሁ by the way መጽሐፍ ቅዱስ አንዴ መጽሐፍ ቅዱስ የሚለው እናንብበው አንዴ በአማርኛ አላልም ተወዱት ኦሪት ዘፍጥረት እንሂድ ኦሪት ዘፍጥረት እግዚአብሔርም ይወላችሁ ስለ ጨረቃና ስለ ፀሐይ እግዚአብሔር የሚነግረን ነገር አለ እዚህ ላይ አይደል እንዴ እግዚአብሔር አለ ቀንና ሌሊትም ይለዩ ዘንድ ብርሃናት በሰማይ ጠፍር ይሁኑ አለ ብርሃናት ለምልክትና ለዘመናቸው ለዕለታትና ለዓመታት ይሆኑ በምድር ላይ ያበሩ ዘንድ በሰማይ ጠፍር ብርሃኖች ይሁኑ እንዲሁም ሆኑ ይላልኝ እግዚአብሔር ሁለት ታላላቆች ብርሃናት አደረገ ይላል ብርሃኑን የፈጠረው ጨረቃ ብርሃን ነው ጨረቃ ብርሃን ነው ፀሐይ ብርሃን ነው መጽሐፍ ቅዱስ የሚነግረን እግዚአብሔር ሁለት ታላላቆች ብርሃናቶች አደረገ ትልቁ ብርሃን በቀን እንዲሰለጥን አለ ፀሐይ ማለት ነው በቀን የሚሰለጥነው ማለት ነው ትልቁ ብርሃን ፀሐይ ነው አይደል ትንሹ ብርሃን በሌሊት እንዲበረታ ጨረቃ አሜን ያ እንትን ጨረቃ አልኩኝ ጨረቃ ነው በአማርኛ the moon ጨረቃ ስለዚህ ብርሃን ነው ሁለቱም ብርሃን ነው ስለዚህ ጨረቃ ላይ ላንድ ማድረግ ከቻለን ፀሐይ ላይም ላንድ ማድረግ እንችላለን ሁለቱም አንድ ነው እግዚአብሔር ሲፈጥራቸው ብርሃን ናቸው አንደኛው ለሰር ነው አንደኛው ብራይተር ነው ይላል አንደኛው ትልቁ ነው አንደኛው ትንሽ ነው ይላል ትንሽ ብርሃንና ትልቅ ብርሃን ነው የሚለየው የእግዚአብሔር ቃል የሚያስተምረን ይሄን ነው እናንተ ከየት አመጣችሁት ሳይንቲስቶች እኮ የሚያስተምሯችሁ እኮ የኢሉሚናቲ የሲክረት ሶሳይቲ የራሳቸውን እንትን እኮ ነው የሚያስተምሯችሁ የለም አይኔ የሚያየውን ተመልከት ጨረቃም ከዋክብትም የት እንዳደረገው ታውቃለህ መጽሐፍ ቅዱስ ከሰማይ በታች ነው ይላል ጣፍሩ ላይ ነው የሚለው እግዚአብሔር ይላል አለ ተመልከቱ እዚህ ጋር በምድር ላይ ያበሩ ዘንድ ይልና በሰማይ ጣፍር በሰማይ ጣፍር ማለት ጣፍር ምንድነው ጋይስ ጣፍር ምንድነው በአማርኛ ጣፍር ነው ጣፍር ስፔስ ስፔስ ነው ስፔስ አይደለም ስፔስ አይደለም ጣፍር ስፔስ አይደለም አይ ትልቁ ችግር ጣፍር ማለት ስፔስ ማለት አይደለም ስካይ ማለት ነው ስካይ ማሰማይ ነው ያ ማለት ነው ሰማይ ነው ጣፍር ጣፈር ምንድነው ጣፈር ነው በሰማይ ጣፍር ይላል እኮ ይኸውልህ በሰማይ ጣፍር ህዋ የሚባል ነገር ህዋ ብራ ቆይ አንድ ነገር ልንገርህ መንኩራኩሮች ወደ ጣፈር ተነጠቁ ይላል ጣፈር ምንድነው ማንም የተነጠቀ የለም መነጠቃችሁሉ ሞከሩ እንትኑ ስፔሱ ማለፍ አቃታችሁ ቀድም ያሳየው ልመልስልህ ጣፈር ማለት ይሄ ነው ይታያል ይሄ ነው ጣፈር ይሄ ጣፈር እግዚአብሔር ከግራ ከዳር እስከ ዳር ዘረጋው ነው የሚለው እንደዚህ ዘረጋው በውሃ ውስጥ ነው ያለነው ታቃለ መሬት በውሃ ውስጥ ነው ያለነው ከመሬት በታች ውሃ ነው ከመሬት በላይ ውሃ ነው ውሃ ውስጥ ነው ያለነውኛ ይሄ ለምን እንደሆነ ታቃለ ዘፍጥረት 6 ላይ ልሰድል ውሃ ውስጥ እንደምንኖር ላሳይ ዘፍጥረት 6 ላይ ላሳይ እንዳደነግጡ ኦኬ እንዳደነግጡ እንዲህም ሰዎች በመድር ላይ መብዛት በጀመሩ ጊዜ ሴቶች ልጆችን ተወለዱ የእግዚአብሔር ልጆችም የሰውን ሴቶች ልጆች መልካሞች እንደሆኑ አዩ ከመረጧቸውም ሁሉ ሚስቶች ራሳቸውን ወስደው አገቡ ይላል እዚህ ጋር ኖህ እንትን ከማረጉ በፊት ሆላ እኔ ግን አሁን ጆን ገብቷልና ፓስተር ይያለ ነው ምንድነው ሊማር ይመጣ ጆን ሃይማኖትን ፖለቲካ ማይችልም ተው እሱ ህዋት ሶስት ስላሴ ይላል ለብቻ ይጸልይለት ህዋት አብ ወልድ መንፈስ ቅዱስ ደብረ ጽዮን ደብረ ቁልቋል እና ደብረ ማርያም ነው ስለዚህ ለብቻ ጸልይለት እነሱ ጋር ማውራት አንችልም አሁን አይመጡ ፓስተር አንድ ጥያቄ ለምን ፓስተር ቆይ ነገሩን አይመጡንኝም ብሎ ነበር ለምመጣ አይወል ፓስተር አንድ ጥያቄ አለ እኔ ኮስት ልጠይቅ ይቀርታ ይሄ ነው ኦኬ ቪዲዮ ታጠይቆ ቢገባ በአደባባይ እየተሳለላችሁ ነው ሰው አይፈልገውም ለምን ከትምርት ቤት ጀምሮ ብሬን ዋሽ ተደረጉ ቆይታቸዋል ማንኛቸውም ሰዎች በጠይቃችሁ እዚህ ቤት ነው መማር እሺ ነው አሁን የኔ ጥያቄ ልማት መልስልኝ ይሁን ኢቭን እንትኖች የሚያምሩተኝ እነዚህ የድሮ
ፍልስፍዮች የሚያምሩት እንደዚህ ነበር ይታያል። አንዴ ያምራል ቦታው ራሱ ያምራል። አ እንዴ ነበር የሚያምሩት በድሮ ጊዜ every like ከኛ ከ15ኛ ክፍለ ዘመን በፊት የመጡት እንዳሉ ማለት ነው። civilization the Mayan calendar the Azteca the Abyssinian አልኩኝ the Kushite the Egyptian the Kemetism ሁሉ የሚያስተምሩት ይሄ ነበር። ከባ የሚያስተምሩት ይሄ ነበር የሚያስተምሩት ሰማይ ኳከብት ጨረቃ ምናምን ሁሉ ነገር ከዚህ በታች ነው ያለው እዚህ ውስጥ ነው ያለው እኛ እዚህ ውስጥ ነው ያለው። ለዚህ ነው ኮስ ሲንሽከረከር ማን ሰማው ላሳያችሁ አንድ የሚያስደነግጥ ነገር እናንተ ሳይንሶች የሚሉን እናሳያችሁ። ኦኬ ላሳያችሁ እነሱ የሚያስተምሩ እንደዚህ ነው። ባደ ወይ ይሄን በቪዲዮ ላሳያችሁ አይችልም ይሄን እነሱ የሳሉት ነው። እሺ ይሄ እነሱ የሳሉት ነው እዚህ ጋር የምትመለከቱት እነሱ የሳሉት እንጂ በቴሌስኮፕ ይሄን አታይም ታውቃለህ አይደል እንዴ? በቴሌስኮፕ ይሄን አታዩም። ቴሌስኮፕ ገስታችሁ ይሄ አይታያችሁ ምንም አይታይም የለም። ይሄ ሲጂአይ ነው ካርቱን ነው ይሄ በካርቱን ሰርተው ነው። እሺ ይሄ ሁሉ ካርቱን ነው። እሺ እውነት አይደለም። አሁን አንተ እውነት ይመስላል ይሄ እውነት አይደለም ካርቱን ነው አኒሜሽን ነው ይሄ። አየህ እነሱ የሚያስተምሩት እንደዚህ ነው። አሁን ሳይንስ የሚያስተምረው ይሄን ነው ይታያል ይሄን ነው ሳይንስ እቺ ፀሐይ ናት ይላሉ። ሉክ እንዴት አርጎ እንደሚቀልዱ ከዛ ሜሪኩሪ ያለች አቺ ትንሿ ከዛ ቬኑስ አለች ይሄ ሁሉ አታየውም። እስኪ ማይክሮስኮፕ እንትን ይኸውልህ ፀሐይን እኮ ዙም ጨረቃን እኮ ዙም አርገ ማየት ትችላለህ በስልክ እንኳን ራሱ ወይም ደግሞ ትልቅ ናይካን ወይም ደግሞ ካሜራ ካለ ቴሌስኮፕ ካለ ዙም ታደርጋለህ። አታያቸውም እነዚህ የሉ ውሸት ነው እንደዚህ አይመስሉም። ፀሐይ ይሄን አያለም ያው በቃ ያው ጨረቃና ፀሐይ ሁለቱም ብርሃኖች ናቸው። አንዷ ብርሃኑ ነጋነች አንዷ ብርሃኑ ጅላ ነች በቃ አለ። ታንክ ዩ ቬሪ ማች። ስለዚህ ይሁን አሁን ሾርመታ ብርሃኑ ጅላ አጎቴ ነው ስራ ስርዓት ነው እንደዚህ ነው ነው ዴታ ላይ በጥሩ እኮ ነው ያነሳው። አሁን ሁለቱም ብርሃኖች ናቸው ተመልከቱ እንዴት አድርገው ህዝቡን እንደሚጫወቱበት። ይሄ ውሸት ነው የለም አምጡ በላቸው እስኪ ላይቭ ቪዲዮ። ይሄ ሁሉ ቢሊየንስ ኤንድ ትሪሊየንስ ኦፍ ዶላርስ ይወጣ الناس አይደል እንዴ? አምጡ በላቸው የለም አምጡ በላቸው የለም። እኔ ግን the Hubble telescope የሚባል ይወል the Hubble telescope የሚባል ስፔስ ላይ እስከ 2.5 trillion light years ሂዶ ፎቶ ያነሳል ይላሉ። እስኪ አዙሩና የመሬትን ፎቶ አንሱ በላቸው የለም። ስህል ነው ሁሉ ነገር እንት ነው የምታዩት። ይሄ ስለ ኳክብት ስለ ጨረቃ ይሄ ናሳ ባደወይ ናሳ ምን እንደሆነ ታቃላችሁ? ቆላ ሳያችሁ የናሳንና የኦርቶዶክስ ተዋህዶ ቄሶች የሚይዙትን መስቀል ላሳያችሁ እንዳትናደዱ። ዛሬ ትምህርት ብላችኋል ተማሩ። ኦኬ ዛሬ አንድ ጥያቄ ጠየቅኩ አልመለስኩኝም። እስኪ ተበቀለጠው ያንተ አበዛው በእናት ለይ ወይ ረግጣ አለው በእናት ስነ ፍራት። እስኪ ፓስተሩና ባደራ አታርቆ ያለቻ ሪሲ ፎቶ እንገልብጥ ማርገጥ አንተ ያለ አንተ ራስ አንዴ ዳልቻ እናንተ ናችሁ ይሄን ነገር አስተምር ያላችሁኝ እንዳትናደዱ። አሁን የናሳ አስተምር ባባ ታምራለች ጎልድ ናተባ ይሄ የናሳ ጎልድ ባብ ይታያል። ይሄ የናሳ እንት ነው ናሳ ይታያል። ይሄ እባብ ነው ይሄ ራሱን የሚበላ ናሳ NASA ይሄ ነገር አለው ሰይጣን ማለት ነው ናሳ ታውቃለህ። SATAN ሰይጣን ነው ናሳ ማለት። ኦኬ ሰይጣን ኦኬ ዶነቴ ነው ራሱ እንት ቃሉን እንት አርገውት ነው የናሳ ስህል ይሄ ነው አይደል እንዴ? ሁላችሁም የምታዩት ናሳ እንደዚህ ነው የሚመስለው ይሄ ነው አይደል የናሳ እንት? ያ ይሄ የናሳ እንት ነው የናሳ ቅርጽ ነው አይደል? እሺ ይሄ እባቡ ነው ራሱን የሚበላው እባብ ነው። አንተ ጽሁፉ ራሱ እባብ አይደል እንዴ? እኔ ሰይጣን ነው ይሄ እኮ የሰይጣን ምላስ ነው ይታያል። ቲ የሰይጣን ምላስ ነው ወይንም ደግሞ የእባብ መንታ ምላሱ ነው። ይሄ እንግዲህ የናሳ አርማቸው ነው። እየዋሹ አይደለም ተመልከት ይታያል እዚህ ጋር ይሄ እኮ ይሄ እንት ተሉምናቲ ይታያል ሄሪንግ ይታያል ይሁሉ ምንድነው መጣው ምን ሸረ ሰውዬ እንዳታዘጋብን ለኢሉሚናቲ ማም ያወራና ታዘጋብን ነው አም ቴሊንግ ዩ አሶየን ያስወጣለ ስነ ስርዓት ያዝ በማለት ይሄ ነው ጋይስ። ይሄ ናሳ ማለት ባደወይ ናሳ ማለት የተፈጠረው እግዚአብሔር የለም ብለው ክሪኤሽኒዝምን አጥፍተው ኤቮሉሽንን ለማስተማር የመጡ ናቸው። ሃይማኖት ነው ባደወይ ናሳ ሰይጣኒዝም ሃይማኖት ነው። ይወላጅ ይውዳብ እየሰማይ ነው ወንድም ቆይ ሎጎውን እዩ ትራሳችሁ ነው ሎጎው ይታያል እየዋሸው ነው ከኔ ጋር በሉ ኤን እኮ ነው እዚህ ጋር ያልገባኝ ነገር ትላለህ ነው አዳልቻ ኦ በመሃል እየጠየቀ ኦኬ ይጠይቀ ፓስተር ይውዳብ ተማሪ ጅቦ እየጠየቀ ነው ፓስተር ይውዳብ አቤት እባብ ቂጥ አለ የለውም ስለ እባብ እያወራ ነበርና እባብ ቂጥ አለ የለውም ሹል ነው ቂጡ ሹል ነው እኔ ማለት እንዳለው ሹል ቂጥ ነው ያለው ፓስተር ይባላል ማስተር ነው ማምጣል አንድ ማስገባት ጥሩ ነው እነት ኮኔ ይዘጉብኛ ታቃላችሁ እኔ ማስተማር ማልፈልገው ይወል ተመልከት ኮኮብም ይሰራው
እቺ ኢትዮጵያ ያለች ኮኮባ እንዳትናገር። ግን ይሄ የአሜሪካቹ የአሜሪካኖቹን ነገር ባትነካካና ወደ አገራችን ወደ መስቀሉ ብትል እንዳደነግጡ ይያል ከስካውን ነው ያልደነግጥኩም ይውዳ ዝም ብለህ ነው እንትን መታንበጫበጨ አይ ኖ ኖ ከዚህ በላይ ይሄን ማይተ ካልደነግጥ ካንተ አለህበት ውስጥ ማለት ነው እስቲያ አረ ጆን ባካንት ፎር ዩ ፎር ኤን ሶይ ፓስተር ይውዳ ወጋው ይላል ወይ ጆን ፍሬ ወይኒ ዳለቻ የተሆነ ነው ያልሽው ሳንቁራው የሚለው የኔ ነው ሳንቁራው የርታ አትንገራቸው አሁን እኔ ለማሳየት የፈለኩት ምን እንደሆነ ታውቃላችሁ እኔ ሁሉ ነገር በእንትናችሁ ነው ያለው ኦኬ እባቡን አሳየን እባቡን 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 ያው ባለ ሁለት እባቡን ኤም ይታያቸዋል ይሄ ምንድን ነው ሰፊ ከራ አለው ምንድን ነው ምንድን ነው ስማ አይ ዋልት ዲዝኒ ታቃላችሁ የልጆች እንትን ትልቁ ዲዝኒ እንዴ ዲዝኒ ዲዝኒ ያ ይታያል እዚህ ጋር ኦርላንዶ ያለው አይ ይታያል 666 ባለፈው አመት ልጆችን ይዤ ነበር አይሳ አይ ፒራማት አይሳ ወይኒ ወይ ይታያል ይሄ ወይ ጉድ ጆካ ተገበያልሽ ነግቢ በሁሉም ቦታ አለ እናንተ በሁሉም ቦታ ጉግል ላሳያችሁ የጉግል ላሳያችሁ 66 ያውል 666 ጉግል ራሱ አይካኑ ይሄ አይካኑ 36 ናት ያረንጓዴ ቢጫ ቀይ እንትንም ማን ላይ ያለችው እንደ 6 ነው አያው ክሮምም እንደዛው ነው ክሮምም እንደዛ ነው ሁሉ ነገር ራውንድ ኮካኮላ ላሳያችሁ እና እንደዛ ሆነ ቆይ አንተ ያቄ መስቀለኛ ጥያቄ ልጠይቅ ሶስቱ ስላሴዎች እነማን ናቸው? እነማን ናቸው? እነ ደሲ ዶን አለ እኮ እሱ ጠይቆ ጆን ነው ስድስት ስላሴዎች በሶስት የሚከፈል ከሆነ ሶስቱ ስላሴዎች በምንድን ነው የሚከፈሉት? አሽሟን ጠብቅ ማለት ነው ዶክተር ማነ አቅላቅል አንተ አሁን ይኸውላችሁ እኔ እንደዚህ አይነት ውስጥ ገብቼ ከዚህ በፊት ሳስተምር ስለዘጉብኝ ወደ እብድነቴ ልመለስ አሁን እስካሁን ያሳየኋችሁ ቀልድ ነው ቆይ አንድ ነገር ነው ጥያቄ ሆልድ ኦን ሆልድ ኦን አይ ይደጉብኛል everything that you saw was a joke guys americans i'm not playing with you please ጆከር እና አስገባው አንዱ እና አስወጣና ጆከር እና አስገባ ማን ይገባ ጆ በቃ ባለ ባንዲራ ይበቃዋል እና አስወጣውና ጆከር አስገባ ይበቃዋል እና ተስማምተናል የተዋህዶ ልጆች ከኔ ጋር ትድሩስብኝ እኔ በእውቀት ነው መበተናችሁ አንድ ነገር እንሽመልስልኝ ላሳያችሁ እስላሞች ስለነሱ ላሳያችሁ ምን እንደሚያረጉ ሰማ አይወደም ፓስተር ቆይ ሰማይ ውሃ ነው ሰማይ የሚባለው ውሃ ነው አልክና አቀደም ውሃ ነው ውሃ ነው እና የሚዘንበው እየተቀደደ ነው ምንድነው ወንፊት አንዳንዴ ይቀደዳል ማለት ነው ኖ ኖ ኖ ኖ ውሃ መሆኑን ላሳይ ቆይ ላሳይ ውሃ መሆኑን ከዛ በርካል ከሰማይ በላይ ውሃ እንደሆነ መስኮት እንዳለ ጆከር ሳቦ ጆከር ልኳል ጆከር አስገባው ስድብ ነው ስድብ እንዳትሳደቡ ፕሊዝ ናው አይሳደብ አላከም አይሳደብ እንዴ አላከም እኔ ብዙ ቆይቻለሁ በቃ ጥሩ ትምርት አስተምራያቸዋለሁ እኔ ምን ለማለት ነው ከዮዳብ ጋር ተሳፈጡ ማንም ብትሆን ማንም አልፈራ እንደዚህ በውቀት ዘግዝቄ ነው የምከፈው ጆከር የኛ ሰው ነው ቤተሰብ ነው አስገባው ነው አላከም እንዴ ፋሚሊ እኮ አላከም ኦኬ ላክና አባቹ ኦኬ አሁን ጥያቄ አላችሁ ጥያቄ ወደ ሌላ ማሳያችሁ ነገር አለ ስለ እሬቻ ተምረናል የዝናቡ ልታሳየን ነበር የውሃው መስቀላ የመስቀላ የውሃው ላሳያችሁ ጆከር ላክ እስኪ ውሃ የመስቀላው አንገን አልጨረስክ ምንድነው አንተ በማላው አይ እንደ ኮረንቲዛሉ አው ኮረንቲዛሉ አዘንከላቸው ነው በጣም ብዙ ተቀጥቅጧል ይበቃቸዋል ጆን ማጅላን ማን ነው ታይ ዋጋውን ያገኛል ይላል ምን ነው አንተ ሰውዬ እዚህ ቆይ ምጽፎ ማን ነው ዋጋውን የሚያገኘው ልክ ያለው ያለ ነው ባኬ ወሬ በላቸው የራሳቸው ልካቸው አስገባው ልኳል ልጁ አይ ነው ስድብ ከንትራጋ እንዳትሰዳደቡ ከመሪጌታ ጋር እንዳትሰዳደቡ መሪጌታ የኔ ጓደኛ ነው ባካችሁ ተከባብሩ እኔ ፔጅ ላይ አይ መሪጌታ ምን አይ እኔ
እዮዳብ ዝምበል መርዬ ትንሽ ዳልቻ እየተሳሳተ ነው። እግዚአብሔር ይባርከው። ሰላም እዮዳብ፣ እንዳታሳስተን እኛንም። ወሳብ ወሳብ ዶክተር ሁላችንም ሰላም ብያለሁ። ለሰው ተረጋግናት። የተሳሳተ ሰው ካለ አርመን እንሄዳለን። አባት አይቶ ዛሬ አስፈልግም። ዛሬ ዝም ብለን እንዝናና። እዚህ አስፈልግም። የፓስተሩ ቤት የተከበረ ነው። እዚህ ጋር ያለ ዮዳ ኦርኬስትራ ይላል። ትምህርት ካሳያችሁ ታምናላችሁ? ግን ካሳያችሁ ሰማይ ውሃ ነው እያለ ነው። ውሃውን ሊያሳየን ነው። ሰማይ ውሃ ነው እያለ ነው። ከሰማይ በላይ ውሃ ነው። ከሰማይ በታች ከመሬት በታች ውሃ ነው። መሬት ደግሞ ቅድም እንዳሳያችሁ መጽሐፍ ቅዱስ ላይ ዘፍጥረት አንድ እንዳስቀመጠው እግዚአብሔር መሬትን ማለት ነው እንደዚህ ልክ እንደ ዶም አድርጎ ሸፍኖ ቁጭ ያደርግ። በውሃ ውስጥ ነው ያለ ነው። በውሃ ውስጥ ነው ያለ ነው። ለዚህም ነው ከሰማይ ከመሬት በታች ብትሄዱ ውሃ ነው የምታገኙት። ከሰማይ በላይ ግን መሄድ አይቻልም። ማንም ሰው ሂዶ አያውቅም። እንትን አለ፣ ትልቅ ጠፍር አለ። ጠፍር ማለት ራካ። ራካ ማለት ኦዞን ማለት ነው። ዶም ነው። ኦዞን አይደለም። ዘ ዶም ዘ አብጀክት ነው። ሳለድ የሆነ አብጀክት ነው። ባደወይ እንደ እኔ ግን አንተ በቀለ ሆያ ትምህርት ቤት ነው እንዴ ተማርኮ የቀለጠው? የሚቀራረው ነገር እኮ ኦፖዚት ኦዞን ይላል ምናምን ጠፈር ይላል። ኦዞን አታውቅማ አንተ ዳልቻ። ኦዞን ምናምን ውሸት ነው። ኦል ዳት ኢዝ ላይ። ኦዞን የቀለጠው አትሞስፌር ዘ ስትራቶስፌር። አሁን በማያ ልንመን ያሳየና ሜዞስፌር ላሳየን ነው ምን የሚባለው? ቆይ ልንገርህ፣ ነግር ይችላል እኮ ሰባት ስፌሮች አሉ በሳይንስ የሚያስተምሩት። ኦል ዳት ቡቡካካ ብለው ምንም ነገር የለውም። ዝም ብለው አንተን ሲፎግሩ የሰሩት ነው። ግን ይኸውልህ ሞክረዋል። 1968 ራሻ እና አሜሪካ ጦርነት ከመሄዳቸው በፊት ውድድር ነበር እና መወሻሸት ጀመሩ። ምን እንዳደረገ ታውቃለህ? ራሻ መጀመሪያ ሰው ልጅን ልኬ እንትን መሬትን እንዲዞር አድርጌያለሁ አለች። ውሸት ነው፣ አላደረገችም። ስፔስ ላይ እንግዲህ በ1968 ነው የምልህ 1967 የራሻን አውስትራ እንትኖች ሳይንቲስቶች እና አሜሪካኖች የተወዳደሩ ነበር እና ምን አለች ራሻ፣ በቃ ለማሸነፍ በቃ አንደኛ ለመሆን ለመታወቅ ስትፈልግ ሰው መሬትን እንዲዞር አድርጌያለሁ አለች። ጌስ ዋት፣ ከአንድ ዓመት በኋላ አሜሪካ ጨረቃ ላይ ገብተናል አለች። የተለየ ውሸት ማለት ነው። ስለዚህ ጨረቃ ላይ ገባናሉ። ጨረቃ ግን መጽሐፍ ቅዱስ ያስቀመጠው ብርሃን ነው። ብርሃን ማለት ቪዝብል ነው፣ ሰርፍስ የለውም። ጨረቃም ሰርፍስ የለውም፣ ፀሐይም ሰርፍስ የለውም። ወይ መጽሐፍ ቅዱስ ለጨለማ ስፍራውን ሲለቅ ጨረቃ ነዋይ እኮ ዘፍኖታል፣ ድሮ ዘፍኖታል። የእኛ ሰዎች እኮ አዋቂ ናቸው። እና ምንድን ነው ለማለት የፈለግኩት ሳይንቲስቶች ራሳቸው ይህን ማስተማር የጀመሩትኝ ከ1969 ጀምሮ ነው እንዳልኩ ማለት ነው። የሰው ልጅ ጨረቃ ላይ ወጣ ነው የሚሉትኝ 1969 ነው። አንድ ጊዜ ብቻ ነው የወጡት። ከዛ በኋላ ተመልሰን መሄድ አልቻልንም አሉ። ለምን ሲባሉ ቴክኖሎጂ ጠፋብና ነው። አስባ አሁን ባለን ቴክኖሎጂ እነሱ መሄድ አንችልም አሉ። እንትኑ ላሳይ፣ የሄዱበትን መንኮራኮር ላሳይ። በፕላስተር እና ይሄ በምንድን ነው በእንትን የተለጣጠፈ እንትን ነው የሚመስለው። ወዝ አሮዞና ላይ ነው የተቀዳው። አሮዞና ሂደው እንደ ሙቪ ነው የቀዱት። ምክንያቱም የት እየሄዱ የሚንሳፈፉት ታዲያ? ውሃ ውስጥ። ለምን ይመስላል? ሂውስተን እኮ የሚሰለጥኑት እኮ ውሃ ውስጥ እኮ ነው። ለምን ነው ውሃ ውስጥ የሚሰለጥኑት? ውሃ ውስጥ ስፔስ፣ ውሃ ውስጥ ማለት ላሳያችሁ፣ አደነግጡም። ይሄ ጨረቃ ላይ ያለ ስፔስ ላይ ያለ ስፔስ ላይ አለ የሚባል እዛ ግን ይዋኛሉ፣ ዋና ምናምን የለም። ስፔስ ላይ ስፔስ ሰንተር አለ ይባላል። እንትን ስፔስ ላይ ስፔስ ስቴሽን ይላሉ። ዱ ዩ ኖው ዳት ሂውስተን ውስጥ ናሳ አንደር ዋተር ያ ሬፕሊካ ራሱን የመሰለ እንዳለ ታውቃለህ? ውሃ ውስጥ ነው እንዳለ ቁልጫ። ዝም ብሎ እባክህ ፊልም እየቀረጡ ነው የሚያሳዩን ማለት ነው። ፊልም ነው እየቀረጡ ነው አሳየን እያሉሽ ነው። እዮዳ አሳየን እያሉ ነው። አሳያችኋለሁ። እስኪ ቴሌስኮፕ ግዛና ጨረቃን ፀሐይን ምናምን ተመልከት። እነሱ የሚያሳዩ ሲጂአይ ይባላል። ሲጂአይ ማለት ካርቱን ነው። ልክ ሙቪ እንደሚሰሩት አሁን ለምሳሌ ሱፐርማን ምናምን እያሉ ይሰሩ የለ እንዴ? ትሪዲ ማለት ነው። ሙቪ ነው አባዬ፣ ሙቪ ነው። ውሸት ነው። አንተ ምንም ያህል ቴሌስኮፕ አለ ይባላል፣ አብዘርቫቶሪ እዛ ጋር ሂደ ማየት እንደማትችል ታውቃለህ? የለም፣ ምንም ነገር የለም። ባሉ ለምን ነው ታዲያ ናሳ ግራ ተጋባን እኮ። ካዛኪስታን ሄደው ከዛ ነው የሚነሱት ይላሉ። ከዛ ተነስተው መንኮራኩሮ ከዛ ተነስተው ያውቁታለኝ እንዴ? እኔ ይዘጉብኛል ብዬ ነው እንጂ እኮ ፌስቡክ የዘጉብኝ በዚህ አይደል? እንደዚህ አይነት ጋይስ እንዳደነግጡ አስወርት ጋር እንዳደነግጥያቄነት የለም። ኦርኬስትራ አረኔ ራሴን ፈጣለሁ። እኔ ጆከር ነው የሚይዘው ከተዘጋብኝ።
የጆከር ፔጅ ስማ፣ ችግር የለውም ጆከር ማለት ነው። ይሄ ነው እሺ፣ ተመልከቱ። ዋው ውስጥ ነው የሚቀሉ። ኧረ በስመ አብ፣ ተመልከቱ። ስፔስ ሴንተር ይታያል። ይሄ ነው እሺ፣ ስፔስ ሴንተር። እዚህ ውስጥ ነው የሚሰለጥኑ። እዚህ ውስጥ ነው እዚህ ውስጥ ሳይሆን ይሄ ደግሞ እስከ ያሳዩዋል። እያሳዩ ነው የሚደክሉ፣ እያሳዩ ነው የሚደክሉን ማለት ነው። ሳያየው ሞልቶላል። ፌክ መሆኑን አሳያሉ። እኔ ይኸውልህ፣ ዋች ዲስ ዘ ሙን ላንዲንግ ፌክ ነው ብለህ ብትገባ ማለት ነው ቁጭ አደርግልሃል፣ ቁጭ አድርጎ ያዘልሃል። ኦኬ፣ ቁጭ አድርጎ ያሳያል ምን ምን ችግር እንዳለው በደንብ አድርጎ ያሳያል። አባዬ ምን ምን ችግር እንዳለው በደንብ አድርጎ ግን፣ ይኸውልህ የሚመለከተው ሰው ምን ያደርጋሉ፣ እንዲያውም ከዩቱብ ብላክ ያደርጓቸዋል፣ ያባሯቸዋል፣ ሰዎችን ይሏቸዋል። የማይሰራ ጉድ የለም ሰው። እኔ አሁን ይሄ ነገር ምን አገባኝ፣ ሀስል እያደረጉ ዋቴ ነው። መንሱር ጀማል በለው ዋቴ ነው። ዋቴ ማለት ታውቃለህ፣ ዋቴ ማለት አሁን ለምሳሌ እኔ ሰሞኑን የለቀቀውን ፒክቸር አይቶ ነው። ኖ ዋቴ ነው ጋይስ። በቃ ግን ስለ መነጥሩ ባለፈው ሲነግረኝ ነበር፣ የእሱ መነጥርና የእኔ አንድ አይደለም እያለ ነበር። አንድ አይደለም እሱ። ኦኬ መብቱ ነው። እኔ በምን ይለያያል? ስማ፣ እንደዛ ነው ያልኳችሁ፣ እንደዛ ነው ያልኳችሁ። ያው እኔ አይደለም ያልኩ፣ ዮኒ ማኛ ነው ዋቴ ነው ብሎ መረጃ የሰጠኝ። ስለዚህ እኔ ብሌም አታርጉ። እሱ የላከልኝ ደርሼ መጥቻለሁ፣ ደርሼ መጥ እሱን የላከልኝ። anyway so what I'm trying to say is this okay yoda በውቀት ነው የሚራመደው። በፈለጋችሁት የጠይቁኝ ስድብ ምናምን ያላቅም። ስድብ ከፈለጋችሁ እነ ጆከር እነ ዳልቻ እስከምትጠግቡ ማለት ነው እስከ ተስካሪ ያወጣልሃል። ምንም ችግር የለም። ቤቱን ታከራይናል። ወንጌል ሰብካለሁ፣ ንጽጽር አደርጋለሁ፣ አልሳደብም። አሁን እኔ የምጠይቃችሁ ጥያቄ አንድና አንድ ነው። ይህ ሰውዬ ለምንድን ነው እና ምግብ ተጨንቀ ከጠራ ለምን ለሃይማኖታችን አልተጨነቅም? ሃይማኖታችሁን መቀየር አይጠበቅባችሁም። ማን ነው ወታታል ነው? አሁን ጌታ መቀበል ትፈልጊያለሽ? ኦርቶዶክስ ሆኖ እኔን የሚጠላኝ ሰው የለም። ደግመዋለሁ፣ ኦርቶዶክስ ሆኖ እኔን የሚጠላኝ ሰው የለም። አንተን አንጠላንም። ይሄንን ማጭበርበር፣ ይሄን ድርጊት ነው የጠላን። ስለዚህ ይህ ሰውዬ እናንተ የምትወዱት በኢትዮጵያ አንደኛ የሚባል የኦርቶዶክስ ተዋህዶ መምህር ነው። ኤቭሪዴይ እየወጣ የሚሳደብ የፕሮቴስታንት እምነት አገልጋዮችን የሚሳደብ ዋይ፣ ለምን ነው እሱን የማትናገሩት? እኔ እሱን ነው የምመልሰው። አንተ ልብ የተናገር የለም እኮ እዚህ ጋር ነገር እኮ እያልን ያለ ነው። የቀለጠው ከኩዮች ጋር አውራ። አሁን በአንተ ደረጃ ካሉ ሰዎች ጋር ይህ ሰውዬ አይመጣም። ይፈራኛል። አይመጣም፣ እውቀት የለውም። ግን ከዛ ሆነ ቁጭ ብሎ ግን አሉ ቁጭ ብሎ አሁን ይኸውልህ፣ ነገ ከነገ ወዲያ ስለ እየወዳ ቆይ 500,000 ፎሎወር ይኖረኝ እኔንም መስደብ ይጀምራል። ዮናታን አክሊሉን እዩ ጩፋን ምናምን መሳደብ ነው እንደ ኦርቶዶክሶች እኮ እነ ዶክተር ዘበነ ላስተምር ላሳይ ምን እንደሚሉ እኔ የምጣላው ተዋህዶች ለምን ነው እንትን የምትሆኑተኝ? ላይክ ይሄ መናፍቅ እያሉ ምን አገባው? ለኦርቶዶክሳውያን ይሄ መልካምነት ሽፋን ነው፣ መሬት ማግኛ ነው፣ ሽልማት ማግኛ ነው፣ ቦታ መውሰጃ ነው፣ ሽፋን ነው። ከጀርባው ግን ጋለሪ ውስጥ ግን ሲገባ ኦርቶዶክስን ማጥፊያ ነው። እሱ እንደዚህ ብሎ ከተናገረ እኔ ደግሞ እሱን መመለስ አለብኝ። የፕሮቴስታንት እምነትን በየቀኑ እየወጣ በየው ልክ ነው ይላሉ። እዚህ ጋር ያሉት የተዋህዶ ልጆች ይወዱታል፣ ያደንቁታል። ምን እንዳለ ታውቃለህ? እንደውም በቲክቶክ የምታደርጉት መልካም ነው ምናምን እና እኛ ስንናገር ለምን ነው የሚያማችሁ? የእናንተ አገልጋዮች፣ ኦፒስቆጶሶች፣ ፓትርያርኮች፣ መምህሮች ቁጭ ብለው ሲዘልፉ ነው የሚውሉትኝ። ሲዘልፍ አንድ ወንጌል ሲያስተምር ሰምቼው አላውቅም። ሰውዬ አንድ ወንጌል ሲያስተምር ሰምቼው አላውቅም። አንድ የእግዚአብሔር ቃል ሲያስተምር ሰምቼው አላውቅም። ኤቭሪዴይ ሂዝ በቃ ስለ እዩ ጭፋ፣ ስለ እስራኤል ዳንሳ፣ ስለ ፕሮቴስታንቶች መናፍቆች ናቸው። እንደዚህ ነው አዳምጡት። ተነርቶባል፣ ተነርቶባል። ሃይማኖት አይደለም ሰው የሚለካው፣ እውቀት አይደለም ሰው የሚለካው፣ ስዕለ አድኖዎች አይደሉም ሰውን የሚለኩት፣ እምነት ብቻ። መልካም ወጣት ስልጠና በዛሬው ዕለት ብቻ በስድስተኛ ዙር 500 ወዳ በቃ የመቻባት በቃ እንደ ግል አዳኛቸው አድርገው ተቀብለዋል። ምዕራባውያን የራሳቸውን ልጆች ገለው ጨርሰዋል። ባዶ ነው ካቴድራላቸው፣ ባዶ ነው። ወጣቱ የለም፣ የወጣት ሀብት ያለ ይህ ራሱ ውሸት ነው። ምዕራባዎች ወጣታቸውን ጨርሰዋል። አልጨረሱም። ወጣታችሁን የጨረሳችሁት እናንተ ናችሁ። ምዕራባዎች ካርዴዎች ከኦርቶዶክስና ካቶሊኩ ነው ያለቀበት። የፕሮቴስታንት እምነቱማ በሚሊዮን የሚቆጠር በየቀኑ ነው ሰው የሚድነው ምዕራባውያን ሀገር። የራሱ ስህተት ነው። ስለዚህ መምህር አብን እሱን ተናገሩት።
መምህር አብን አስተካክሉት። ጋጠ ወጥ የሆነ ኢትዮጵያ ጦርነት የሚያነሳ በብሔርና በጎሳ ገብቶ ሃይማኖትን ወደ ፖለቲካ የለወጠ ሰውዬ ነው። ይህን ተናገሩት ተናገሩት። ወንድ ከሆነ ይምጣና የንጽጽር ንግግር እናድርግ። እኔን ካልፈለገ ደግሞ ከዮናታን አክሊሉ ጋር ቁጭ ብሎ የንጽጽር ያድርጉ። ዮናታን አክሊሉና ምህረታብ ንጽጽር ውይይት ያድርጉ። ለምን ነው የሚሳደቡ? ኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ውስጥ ነው። ስለዚህ የምዕራባውያን ፈረስ ሆነህ መተህ የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያንን ማጥፋት ነው። ለምንድን ነው ይሄ የሚሆነው? ኦርቶዶክስ ከጠፋች ነው ኢትዮጵያ የምጠፋው። እዛ ኦርቶዶክስ ከጠፋች ነው ኢትዮጵያ የምጠፋው። ተመልከቱ ተመልከቱ እንዴት እንደሚያስቡ። ኦርቶዶክስን እና ኢትዮጵያን አንድ አድርገው ነው የሚያዩት። ፕሮቴስታንቱስ፣ ሙስሊሙስ፣ እኔ የእስልምና እምነት ተከታዮች ለምንድን ነው ግን እነዚህ ሰዎችን ዝም የምትሏቸው? የፕሮቴስታንት እምነት ኦኬ፣ ከድሮም ጀምሮ አትናገሩም፣ መደብደብ፣ መገደል፣ መሰደብ ነው የምታውቁት እናንተ። ኢየሱስ ጌታ ነው ወጋሁት ብላችሁ ነው ዞር የምትሉት። ይህን ሰውዬ እኮ ነው ማውገዝ ያለብን፣ እኔን አይደለም ይህን ሰውዬ። ዛሬ ይኸው እግዚአብሔር ምስክር፣ ከቅርብ ጊዜ ጀምሮ በኢትዮጵያ ምድር ላይ በአዲስ አበባ ከተማ ላይ የወንጌል እንቅፋት የሆኑ ሰዎች ለወንጌል እጅ ይሰጣሉ። አሁን ምን ማለት ነው? ለወንጌል እንቅፋት የሆኑት እጅ ይሰጣሉ ለወንጌል ስላለ ተመልከቱ እንዴት እንደሚተረጉመው። ዮናታን አክሊሉ ወንጌል ይሰብካል። ዮናታን አክሊሉ በሰላማዊ መንገድ ያስተምራል። ተመልከት። ታዲያ ኦርቶዶክሳዊ ወጣት መምህራኑን እናመጣለን ያሉት ሰዎች ለአንተ የሚተኙ ይመስልሃል? መምህራኑን እናመጣለን ያሉ ሰዎች ለአንተ የሚተርፉ ይመስልሃል? አየህ፣ እሱ የሚጨነቀው የእኛ መምህሮች፣ የእኛ ፓስተሮች፣ የእኛ አገልጋዮች ወንጌል ሰብከን እነ ምህረታብን ወደ ጌታ ወደ ክርስቶስ እናመጣዋለን ብለን በፍቅር እንሰብካለን። እሱ ግን ምን ይላለኝ? ለእነሱ እንኳ ለእኛ እንኳ የማይሳሱልን ለእናንተ እኳ ይሰሳላቸዋል ብሎ ይጨነቃል። ይኸው አሁን ጌታ መቀበል ትፈልጊያለሽ? በስድስተኛ ዙር 520 ወጣቶች ጌታ ኢየሱስን እንደ ግል አዳኛቸው አድርገው ተቀብለዋል። እንደ እንጆማ ተመልከት። ምንድን ነው የሚያደርገው? ወንጌል ይሰብካል። መምህር ምህረታብ አዳምጠኝ፣ ስማኝ፣ የምትሰማ ከሆነ ለእሱ አድርሱልኝ። መምህር ምህረታብ ዮናታን አክሊሉ የጴንጤ ሰባኪ ነው፣ ኤንጂኦ አይደለም። ኦኬ፣ ቤተ ክርስቲያን ነው። ሰዎችን ወስዶ ወንጌል እየሰበከ ነው። ሰዎችን ከመጠጥ ከተለያየ ነገር እንዲያወጡ የጋበዛቸው። አሁን ግን አንተ እሱ የሚለውን አዳምጡ። ማርገው እንደ ሃይማኖት እንትንም ድርጅት ማርገው ሃይማኖት ተቋም ነኝ ይበል ወይ መንግስታዊ ያልሆነ የበጎ አድራጎት ድርጅት ነው የሚለው በዛ መንገድ ይምጣ። ክራችን ግን ማስከበር አለብን። ክራችን ማስከበር አለብን። አየህ፣ እዚህ ጋር ክራችን ማስከበር አለብን። ስለዚህ እኔ ዮዳ፣ በዚህ ጋር የምትመጡትን የኦርቶዶክስ ተዋህዶ እምነት ተከታዮችን ወንጌል ሰብኬ ክራችሁ እንዳትመጥሱ አስመጥሳለሁ። ክርህን አይደለም ገና ሌላ መበጠስ ካለበት ጅማት የሚበጠሳል መበጠስ ካለበት ምንድን ነው የምታወራው? ደኛ ወንጌል ሰብከን ክር ብቻ አይደለም ኃጢአታችሁ እንዲበጠስ ንስ እንድትወጡ ከዚህ ኮተታም ኮተታ ካለ ነገር እንድትወጡ ነው። ይሄ ግን የምናደርገው ጥይት ደቅነን አይደለም፣ ጎራዴ ይዘን አይደለም፣ በፍቅር ሰብከን ነው፣ ወንጌልን ሰብከን ነው። ተስማማን? ዮናታን አክሊሉ ጥይት ደቅኖ ነው ወይ መልካም ወጣት? ራሳቸው ነው የሚመጡት። መልካም ወጣቶች የሚመጡት ራሳቸው ፈልገው። ለምን ተዋህዶ ማስተማር አትችሉማ? ወጣቱን ሉዝ አድርጋችኋል። ሽሻ ቤት ነው፣ ጫት ቤት ነው፣ መጠጥ ቤት ነው። ለምን አታስተምሩትማ? እስኪ ወንጌል አስተምሩ። ዛሬ 90% የተዋህዶ ልጆች ወደ ፕሮቴስታንት ይመጣሉ። ማላሽ አዳም፣ በእኛ ክር አቀልዱም ካንባላ ይሄ ክር እያሳሰብክ እዛ አቁመህ የምትሰራውን ድራማ ወላዲተ አምላክ ምስክሬ፣ ክራችን የእኛ መለያችን ነው። በአስተምህሮቶች ላይ በእያንዳንዱ ላይ ምን እንደምታደርግ እዛ ከወሰድክ በኋላ አደራሽ ብዙ መረጃዎች፣ ብዙ ምስጢሮች እጃችን ላይ ያለ መልካም ወጣት ቴቄን ነው ተመዝኖ ቀሉ watch this so እንግዲህ ተሰማችሁ። መልካም ወጣት የሚለውን ድርጅት በየቀኑ የሚቃወም የፕሮቴስታንት እምነትን የሚቃወም ምህረታብ ነው። ሌላ ማሳያቸዋለሁ። አሁን የንጽጽር እናንተ ናችሁ። ማን ነው የተሳደበ ያለው? ማን ነው ሌት ተቀን ሲሰድበን የሚውለው? ኦኬ፣ ማን ነው የሚሰድበን? ሶፊ መቅረብ ማቅረብ የሚፈልገው ቃል ስለሆነ የእግዚአብሔር ቃል ስለማማለትላሳጥረው ካሳጠሩት ሊሰሙኛል። በአንድ ጊዜ ስሙኝ እንጂ አሁን የሚያነቡልኝ እርስዎ አማላጃችን ማን ነው ከሚል ፓምፕሌት ላይ ነው አይደለም? ትርጉም ትክክል ነው አይደለም? እሺ፣ አሁን ጥያቄም እንደሆነ ሁለተኛ ይላል ከታን የተነሳ ሮሜ እዚህ ጋር የምታዩት በስልክ እየደወሉ እንኳ የሚያናግሩትን እንዴት አድርጎ እንደሚያብተለጠላቸው እንዴት አድርጎ እንትን እንደሚላቸው እነ ምህረታብ ብቻ ሳይሆኑ
እነ ዶክተር ዘበነ እንዴት አድርገው እንት እንደብሉ ማለት ነው አሳያችሁ። ትናንትና ይሄን የሆነ ቪዲዮ ያየው ነበርና በጣም ነው ያሳዘነው። እንደማታድን መመናን ወደ መልካም መንገድ እንደማት መልካም ወጣታ መልካም ፍሬ መታገኘው እምነት ይሄ ደግሞ ያለ ምግባር ሰይጣንነት ነው። ጋዜጠኛ የነበረ ምግባር ደግሞ ያለ እምነት ተከው እንግዲህ መራህታብ ለተቀን ኤቭሪዴይ በእኛ ላይ ነው የሚሰራው በፕሮቴስታንት እምነት ላይ ነው የሚሰራው። ሌላ ትምርት አቅ እና እኔ ደግሞ መልስ መልስለታለሁ የነጽጥር መላሽ ነኝ እኔ። እዩዳ ወኔ ካንተ የተረዳሁት ነገር ልንገር እንዲ እዩዳ ብን እኔ ፓስተሬ ናውን እኔ ስስለ በጣም ያነበብከ ነው የምታወራው መጽሐፍ ቅዱስን ቁርአንም አለ ሁሉንም ሃይማኖት ትከራከራለ ለማሳመን ትሞክራለ ከውቀት አንጻር ነው ብዬ ነው ማምነው። ግን ብዙ ጊዜ ትናንት ስታወራ ሰምቻለሁ ከሙስሊሞች ጋር ያሰልመዋል ማለት አንተ ነገሮች ትክክል ምናምን ስትል ሰምቻለሁ እንዴ የእስልምናው ቢቀርስ አራ ያሰልሙኝም እኔ እንደ ምክር ነው ይሁዳ እንዴት መሰለ ይሄን ሐሳብ ያመጣሁት እንዴት መሰለ አዳምጠኝ አንተ አሁን ብዙ ነገሮች ሃይማኖቶችን ስትከራከር ከመጽሐፍ ቅዱስ እያነበብክ እየተረዳህ ነው የምታወራው እንጂ ዝም ብለ እንደሌላው ሃይማኖት ነው ከአባቴ ወረስኩት ነው ምናምን ብላ አይደለም ተሳሳትኩኝ? ኦፍ ኮርስ ተንተለው አልተሳሳትኩም ማለት አንብበ ነው ቁርአንንም አንብበ ነው እነሱ ጋር በትናንት ስታወራ እየሰማው ነበር እነሱ ጋር ስታወራ እና በሆነ ሰዓት ላይ ትክክል ነው ትክክል ስትል ነበር እየደነገጥ እነዚህ ሰዎች ያሰልሙት አለኝ ሰውዬ አላህ አክበር ሊል ነው በየተጠብቅ ነበር እና እኔ እንት አረጋግጣለሁ እዩዳ ባዳልኛ እንደ አሁን ጭቅጭቅና ስድብ የምኖርበት ሀገር ራሱ ማለት ነው እኔ ማንንም አልፈራም ግን አከብራቸዋለሁ የእስልምና እምነት ተከታዮችን ማከብራቸው ለምን እንደሆነ ብዙ ጊዜ እንደዛ ተላለው ወዳቸዋለሁ አከብራቸዋለሁ አዳምጣላችሁ ምናምን ተላለ አዳምጣሉ ይኸውልህ ይከራከራሉ ያው እንትን የላቸውም ኮመን ሴንስ እና ወይኔ ጉዳች ቆይ አንደርስታንዲንጋቸው የተለየ ነው አበቃ ይሄ እነሱ ከቀኝ ወደ ግራ ስለሆነ ወይኔ ጉዳች አንደርስታንድ አድርጉ ግን እንትናቸው ደስ ይለኛል ይሄ የአማርኛ እንት እንደው መጽሐፍ ቅዱስ ማንበብ ይፈልጋሉ በእውቀት ለመደራደር ይፈልጋሉ ይሞክራሉ ከሌሎች ይሞክራሉ አሁን እንደዚህ እነሱም ወጥረው ይዘውሃል አንተም ወጥረህ ይዛቸዋል አይዙኝ እና እኔ ሳይው እንዲህ አይውል መሪጌታ እኔ አሁን እንዴ እግዚአብሔር ይከተል እኔ ግን የሆነ ሰዓት ላይ አላህ አክበር የምትል ይመስለኛል ኖ እነሱ ጋር ስትወያይ ብዙ ጊዜ አይሃሉ በጣም ደስ ብሎንም ትወያየው ፈገግ ብለህ እኔ ከሃይማኖት ውጪ ነኝ ታቃለህ አይደለ አንድ ነገር ልንገር እዩዳ አዳምጠኝ እኔ አይሳደቡም የማንንም ሃይማኖት አልደግፈም አዳምጠኝ መጀመሪያ ከማንንም ሃይማኖት ንጻ ነኝ እኔ ስለ ሃይማኖት ማውራት በጣም ፈራለሁ ምንም አቅሙም የለኝም ችሎታውም የለኝም እኔ ፈራለሁ አቅሙ የለኝም እኔ ፈጣሪን እኔ ማመልከው አለኝ እኔ ማመልከው ደግሞ ለሰው ማስተጋባትም አልፈልግም ማለት እውቀቱ የለኝም መጥልኝ ነው በቃ ይዳሪ ምን አልከኝ አንተ ምን ለምታመልከው እኔ ያው ስለ ሃይማኖት እንዲህ ነው አልልህም እኔ ማለት እውቀቱ የለኝም አሁን እዩዳ ባንተ ጋር ፍጹም ስለ ሃይማኖት ላወራ አልችልም ያለ እውቀት ነው የምትከተለው ምንድን ነው አንተ እኮ ያዳምጥከው አንተ እኮ ብዙ ነገር እየተማርኩ እኮ ነውና ብዙ ጊዜ ሙስሊሞች ጋር ስትወያይ ሳይ ፈገግ ትላለ ደስ ብሎ ነው የምትወጣው አመሰግና ኦርቶዶክስ ጋር ስታወራ ትናጫ በጣም ትሰዳደባለ መጥፎ ነገር ትናቆ መጥፎ ነገር መናገር እኮ ነው ሉክ ማን ፓስተር ክላስ የኳስ ጣውት ያመልካሉ አያመልኩም ኦርቶዶክሶች እሱን አላውቅም ግን አንዳንዴ እንደ ስድብም ያቃጣል እና አሁን ጌታ በእናት አጀንዳ ለማስቀየስ እንትራት ከኦርቶዶክስ ጋር ለማያያዝ አንተ ምንድን ነው እንዴ ምን ነው ጤነኛ አልነበርክ እንዴ እሺ እንዴ አንድ ኢትዮጵያዊ ደፋር ለማንም የማይንበረከክ በመገንዘብ የማይገዛ ሐሳቡን የማይለውጥ የማይለዋውጥ ወጦ በአደባባይ እውነት የሚናገር እኔ ብቻ ስለተገኘው ነው እንዴ ሁሉ ሰው እንትን የሚለው እኔ የሁሉንም ሃይማኖት በየቦታው በፈለገው ያምልክ ያክብር ነገር ግን እውቀትና መረጃና ማስረጃ በተያዘም ተሞርክሼ መጥቼ ሐሳብን አስቀምጣለሁ አስለቅቃቸው እኛ ምን አገባን ቢከፋቸው ሌቦቻቸው በደፋቸው አጋጣቸው አሸቃቸው አስለቃቸው